ኢንሻአላህ ወደ ሌላ ፕሮግራማችን እንሄዳለን።
ርዕሱን እንደሰማችሁት አድቫንስ ዊስፐር ፕሬዝ ይላል። በዓላማ ከፍ በልላል። ስለ ዓላማ ጥቂት እንነጋገራለን። ከዛ በፊት ግን ኮንግራቹሌሽን ማለት ፈልጋለሁ ለተመራቂ ተማሪዎች። የሰው ልጅ በህይወት ውስጥ ሲኖር ዓላማ ሊኖረው ይገባል። ብዙ ጊዜ ስለ ዓላማ ሰምታችሁ ሊሆን ይችላል። ቁርአን ውስጥ ስለ ዓላማ ወይም ስለ ፐርፐዝ የሚያወሩ በርካታ አያቶች አሉ። ዛሬ ምን ሻማደርገው እኔ ቤት ሄዳችሁ ክሮስ ቼክ እንድታደርጉ based on ሱራቱል ሙእሚኑን ሱራቱል ሙእሚኑን መሰረት አድርጌ ጥቂት ስለ ዓላማ እንነጋገራለን። ከዛ በፊት human creation የሚባለው የሰው ልጅ የሚባለው ፍጡር ድንቅ የሆነው ፍጡር አላህ ሱራቱል ሙእሚኑን ላይ በጣም ዲስክሪቲቭ በሆነ መንገድ በጣም ገላጭ በሆነ መንገድ ስለ ሷ አፈጣጠር ይናገራል። አላህ ሌሎች ፍጥረታትን የፈጠረበትን መንገድ በጨረፍታ ነግሮን ነው የሚያልፈው። ሰው ጋር ግን ሲመጣ ግሬት ዲቴል ነው። ዲቴል ኢምብሮሎጂካል ስቴጁ የሰው ልጅ አፈጣጠሩን በደንብ ነው የሚያስረዳው። ለምን ከተባለ በኋላ ላይ እነግራችኋለሁ። መነሻ ሱራቱል ሙእሚኑን ማዕራፍ 23 ከቁጥር 12 እስከ 14 ያሉ ሁለት አያቶችን በማብራራት ይሆናል። يقول الله تبارك وتعالى ولقد خلقنا الانسان من سلاله من طين የሰው ልጅ ጅማሮን ከጭቃ አደረግነው ይላል አላህ። የሰው ልጅ ጅማሮ ጭቃ ነው ከአባታችን ከአደም አለይሂ ሰላም። ከዛም ثم جعلناه نطفه في قرار مكين ይላል። በእናቱ በፋሎፒያን ቲዩብ በማህፀን ውስጥ قرار مكين ወይ ፕሮቴክትድ የሆነ ቦታ በጣም የተጠበቀ ቦታ ላይ ኑጥፋውን አደረገ ይላል። የስቲ የወንዱ የዘር ፈሳሽ ከሴቷ እንቁላል ጋር በሚገናኝበት ጊዜ የሚፈጠረውን ጽንስ قرار مكين ያረጋል ይላል። ዌል ፕሮቴክትድ ቦታ ላይ አስቀመጥኩትኝ። ثم خلقنا النطفه علقه ከዛ ይሄንን ኑጥፋ የወንድ ልጅ የዘር ፈሳሽን ከሴቷ ጋር በሚቀላቀልበት ጊዜ علقه ይሆናል ይላል። የረጋ ደም በማህፀን ግድግዳ የተለጠፈ ደም እናረጋለን። እዚህ ውስጥ ያላችሁ እያንዳንዳችሁ ከተናጋሪው ውስጥ አዳማጭ ተቀርጾ የምትመለከቱ በሙሉ እያንዳንዳችን በእናታችን ማህፀን ግድግዳ ውስጥ ንጥፋ ማን ነው አለቃ ነበርን። በእናታችን ማህፀን ውስጥ የተለጠፈን የረጋ ደም ነበር። ሰው እኮ ዛሬ ነው አድጎ አላህ አሳድጎት ሰው አላህ ላይ የሚያሻርከው በአላህ የሚክደው በአላህ ላይ የሚኮራው ጅማሩ ያ ነው። ثم خلقنا النطفه علقه فخلقنا العلقه مضغه ከዛም ይሄንን አይላቃ ወይም ደግሞ የረጋደ ሙድጋ እናረጋዋለን ይላል። ድግታኛ ከሰካይ የሚመስል ነገር እናደርጋለን። ዲጂታል ኢምብሮሎጂካል ስቴጁን እየነገረን ነው። የጽንስ ሂደቱን እየነገረን ነው። ከዛስ فخلقنا المضغة عظاما ከዛም ስጋውን ደግሞ ወደ አጥንት እንቀይራዋለን ይላል። فكسونا العظام لحما ከዛ ስጋውን ማን ነው አጥንቱን ስጋ ቀብ እናረጋዋለን። አሁን ቤት ተሰርቶ ሲያልቅ መጨረሻ ምንድነው የሚደረገው? ቀለም ይቀባላል። ልክ እንደዛ አላህና አጥንቱን ስጋ እንቀባዋለና እኛ አጥንትነን ግን አጥንታችን ምን ተቀባው ስጋ ቀብነን ይመጣል። ስጋ ቀብ ስጋ ቀብነን ኦኬ። ከዛ ምን ይላል? this is the beautiful unique ነገር አሁን እዚህ ነው የሚመጣው። ثم انشأناه خلقا اخر ይላል። ከዛም ثم انشأناه خلقا اخر كذا completely a different creation ሙሉ በሙሉ የተለየ ፍጥረት እናረጋዋለን ይላል። መቼ? ከ120ኛው ቀን በኋላ ሩህ በሚነፋበት ጊዜ የሰው ልጅ completely different creation ይሆናል። እስካሁን ሩህ እስከሚፈጠርበት ሰዓት ድረስ የተለየ ፍጥረት ነው አላለ። ግን ሩህ ከገባበት በኋላ ሰው ምን ይሆናል? ثم انشأناه خلقا اخر completely different ይሆናል። عمر بن الخطاب رضي الله تعالى عنه ملك تنعي عليه الصلاه والسلام سوره المؤمنون انصافات يوردلناچو بزي قد افلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاه فاعلون بدا يكتب مطاف جمره اساتش ينبلتا ليصفا ليصفا كذا يسو لجنا فطاطر ان جريد ديتيل كاورا والا ثم انشأناه خلقا اخر بنصافات ثم انشأناه خلقا اخر قال والا عمر من على فتبارك الله احسن الخالقين هكذا نزلت يا عمر اكتبها عندي كون يوردجو عمر صافاتات من الموافقه عمر بدل يدنق سو نبار صاف عندي يوردوا له فتبارك الله احسن الخالقين ثم انشأناه خلقا اخر فتبارك الله احسن الخالقين
ቁርአን ውስጥ ስለየትኛውም ፍጥረት ተናግሮ አላህ ፈተባረከላሁ አህሰኑል ኻሊቂን ብሎ አያውቅም። ስለ ሰው ልጅ ብቻ ሲናገር ነው። በመርገራችን ላይ ፈተባረከላሁ አህሰኑል ኻሊቂን ለምን? ፈሱብሓነላሂ አህሰኑል ኻሊቂን ለምን አላለ? አልሐምዱሊላሂ አህሰኑል ኻሊቂን ለምን አላለ? ያለው ምንድን ነው? ፈተባረከላሁ አህሰኑል ኻሊቂን ለምን? ተባረከላህ አላህ የተባረከ የሆነ ጌታ ነው። ምን ማለት ነው? ሁል ጊዜ ሲቀርቡት አዲስ የሆነ ጌታ ነው። አላህን ባወቅከው ቁጥር ሁል ጊዜ አዲስ ነው። ሱብሓነላሂ አልኻሊቅ። ሁል ጊዜ አላህን ባወቅነው ጊዜ አዲስ ነው። አዲስነቱ የማያልቅ የሆነ ጌታ ነው። ፈተባረከላሁ አህሰኑል ኻሊቂን ማለት ልብ ብላችሁ አድምጡኝ፣ የሰው ልጅ በዚህ በሚገርም ሁኔታ የፈጠረው ጌታ የተባረከ ነው ብላል። ለምን ስለ በረካ አወራ? ስለ ሰው ሲያወራ ምክንያቱም እያንዳንዱ የሰው ዘር ቀለም፣ ጾታ፣ ሃይማኖቱን ሳይወስን ቁርአን እያለ ያለው ሰው የተባለው ፍጡር በረካ ያለው ሙባረክ የሆነ ፍጡር ነው። እንኳን ደስ አላችሁ ለተመራቂዎች፣ ተማሪዎች ብቻ ሳይሆን ለሁላችሁ። ሙባረክ ነው ሰው በማንነቱ ምንድን ነው? ሙባረክ ነው። ኧረ ምድር ላይ እኮ በጣም ብዙ መጥፎ ሰዎች ተፈጥረዋሉ፣ ብዙ ሰዎች እኮ ኖረዋሉ መጥፎ። አዎ እውነት ነው። በረካችንን በጊዜ ሂደት እናስነጥቃለን። የሰው ልጅ በረካውን በጊዜ ሂደት ኢንቫይሮንመንቱ ሊሆን ይችላል፣ የተማረው ትምህርት ሊሆን ይችላል፣ አስተሳሰቡ ሊሆን ይችላል። ከጊዜ ሂደት በኋላ የሰው ልጅ ኮራፕት ሊሆን ይችላል። ፍሮም ዘ ቢግኒንግ ግን ሲጀምር የሰው ልጅ ምንድን ነው? ሙባረክ ነው፣ የተባረከ ነው። ፈተባረከላሁ አህሰኑል ኻሊቂን። ኤቭሪ ሲንግል ኦፍ ዩ እዚህ ውስጥ ያላችሁ እያንዳንዳችሁ ግሬት ፖቴንሻል አላችሁ በረካ የመሆን። ምን ማለት ነው በረካ የመሆን? ዒሳ ገና እንደተወለደ ሱረቱ መርየም ላይ ያለውን ታስታውሳላችሁ። ገና እንደተወለደ ወጀዐለኒ ሙባረከን አይነማ ኩንት አለ። የትም ስፍራ ብሆን የተባረኩ ልጅ አድርጎኛል። ምን ማለት ነው? የትም ቦታ ብሄድ እኔ ዒሳ የሰው ልጅን የምጠቅምበት ግሬት ፖቴንሻል ሰጥቶኛል ማለት ነው። ሙባረክ አድርጎኛል። ግን እኮ ገና ባንቀልባ ላይ እያለን ይሄን የሚያወራው ፈተባረከላሁ አህሰኑል ኻሊቂን ስለሆነ ማለት ነው። ስለዚህ እዚህ ውስጥ እያንዳንዳችሁ ያላችሁ ወንድሞች፣ እህቶች የምታደምጡኝም ተቀርጾ ሁላችሁም በረካ ናችሁ። ሁላችንም በረካ ነን። ለሀገር፣ ለኡማ፣ ለህዝብ የሚጠቅም በረካ የሆነ ነገር መስራት የምንችል ግሬት ፖቴንሻል ያለን ሙባረክ የሆነን ሰዎች ነን። ሙባረክ ዝም ብሎ ሙባረክ አልተባለም። የሚገርመው ደግሞ ሙባረክ አደም ነው። የመጀመሪያው ሙባረክ የሆነው ሰው እዚህ ምድር ላይ ማን ነው? አደም አለይሂ ሰላም። ምን ነው ፈራችሁት? ፈርተዋል በጣም። ኤኒዌይስ እሺ፣ ጥሩ። አሁን ስለ ሰው ልጅ ግሬት ዲቴል እንዲከነገረን በኋላ ሱረቱ ሙእሚኑን ቤት ሄዳችሁ ስትጨርስ 115ኛው አያ ላይ እንዲህ ነው፣ አፈ ሐሲብቱም ዲድ ዩ ቲንክ፣ እንዲህ ነው እንደምታስቡት ይላል። አፈ ሐሲብቱም አነማ ኸለቅናኩም አበዘን፣ እንዲሁ ዝም ብሎ ለጨዋታ ለቀልድ ለፌዝ አቡ ላይፍ ኢንጆይመንት ነው ብላ ጠጣ ይመች ፎቶ ተነሳ መስሏል ህይወት ላላላላ። አፈሐሲብቱም አነማ ኸለቅናኩም አበዘን ወአነኩም ኢለይና ላቱርጃዑን፣ ወደ እኛ ማትመለሱ ነው ወይ የሚመስላችሁ? ቁርአን انظروا الى جمال القران وعظمه القران من البدايه سوره المؤمن تحدثت عن الخلق البشر ستجمر سلسله ما ورات يجمرچو خل ولقد خلقنا الانسان من نطفه منه من سلاله من تين ثم جعلناه علقه في قرار مكين اياله كذا وكذا يسجمر لك سيقرص 115 ايه وده نبربت حساب تملس من اف حسبتم انما خلقناكم يتو كان نبره فطرياچو له بده ينكرن ستل ሱረቱ ሙእሚኑን እንደገና መጀመሪያ ፔጅ ላይ ስታዩ የተፈጠርክበትን አካሄድ ድንቅ በሆነ መንገድ ይነግራል። መጨረሻ ላይ ስትመጡ የተፈጠራችሁበት እያንዳንዳችሁ ምን አለው? አላማ አለው፣ ፐርፐስ አለው። ስለዚህ አድቫንስ ዊዝ ፐርፐስ፣ በአላማ ከፍ በሉ ትላለች ሱረቱ ሙእሚኑን። እዚህ ዩኒቨርስ ውስጥ ያሉ ፍጥረታት በሙሉ ስለኛ አላማ ከመነጋገራችሁ በፊት እዚህ ፍጥረት ላይ እዚህ ምድር ላይ ያሉ ወይም ደግሞ የሚታዩ ሲን ፊዚካል ወርልድ ላይ በምናየው ዓለም በተገለጠው ዓለም ውስጥ ያሉ አንሲን ፊዚካል ወርልድ ላይ በማይታየው ዓለምም ያሉ ፍጥረታት የተፈጠሩት በዓላማ ነው። እኔ ያልኩም ነው ቁርአን ነው። የሚታየውም የማይታየውም ፈላ ኡቅሲሙ ቢማ ቱብሲሩን ወማላ ቱብሲሩን፣ በምታዩትም በማታዩትም ፍጥረት እምላለሁ ብሏል። አላህ ለክብሩ ለዓዘማው ለጀላልነቱ ለሱልጣኑ ፍጥረትን ፈጥሮ ያለ ዓላማ አያስገኘውም።
ግዴታ አላህ ፍጥረትን ካስገኘ ከጀርባው ምን አለው? There is a wisdom behind it. ከጀርባው ጥበብ አለው፣ ዓላማ አለው። ያለ ዓላማ የተፈጠረ ፍጥረት የለም። እስኪ ጥቂት ስለማይታየው ዓለምን ተውና ስለተገለጠው ዓለም ፊዚካል ወርልድ ላይ ስለምንኖር ስለኛ ጥቂት ፍጥረታት ምን አይነት ዓላማ እንዳላቸው እንመልከት። ሱረቱ ሩም ምዕራፍ 30 ቁጥር 8 ላይ አላህ ምን ይላል? ما خلق الله السماوات والارض وما بينهما الا بالحق الله سماياتن مدرنم بمكاكلاچو يالو فطرتاتن علاسغنياچون الا بال دراسيون يتفطربت علاما بينورو بالحق مالت سوستوغمال يمجمريو توغم بالحق مالت ويز بيربز مالت نو با علاما نو فطرت يتغنيو تالا مندنو ينزي فطرت علاماچو. All physical creations are fulfilling their purpose while we are talking. እዚ ተሰብስበን እኛ እየተነጋገርን አላህ የፈጠራቸው ፍጥረታት በሙሉ እኮ ነው ማለት አላማቸውን ተግባራዊ ያደረጉ ነው፣ አላማቸውን ያሟሉ ነው። ምሳሌ ሰጠን ካላችሁን አሽምሱ ወልቀመሩ የቁርአን ፈተና አሽምሱ ወልቀመሩ ቢስፋን ጂኒየስ ፀሐዩን ጨረቃማን ጨረቃውን ቢሁስባን ካልኩሌትድ በተደረገላቸው ጊዜ ይሽከረከራሉ። አሽምሱ ወልቀመሩ ቢሁስባን ፀሐይ ዛሬ ወጣችሁ ፀሐይ ማታ የምትጠልቀዋ ፀሐይ ኦን ታይም ነው ስራውን የምትሰራው። መዘግየት የሚባል ነገር እንኳን የለም። ፍጥረት በጣም ፓንክቹዋል ናቸው። ጊዜያቸውን ጠብቀው ነው ሁሉ ነገር የሚፈጽሙት። ለዛ ነው ቁርአን ይላል ወነጅሙ ወሸጀሩ የስጁዳን ይላል። ከዋክብቶችም ዛፎችም ለጌታ ክብር ይሰግዳሉ። ከይፍያውን ግን እኛ እናቀም። ዛፍ የራሱ የሆነ የተፈጠረበት ተግባር አለ። አላማውን ፐርፐዙን ዱ ያረገ ነው እየፈጸመ ነው። ለዛ ነው ሙሰቢሃት ተብሎ የሚጠሩ ሱራዎች ሰባት ሱራዎች አሉ ቁርአን ውስጥ ሙሰቢሃት የሚባሉ። አምስቱ ሱራዎች አይታችሁ ከሆነ ዩሰቢሁ ሊላሂ ማ ፊስ ሰማዋቲ ወማ ፊል አርድ አው ሰበሐ ሊላሂ ማ ፊስ ሰማዋቲ ወማ ፊል አርድ፣ በሰማይ በምድር ውስጥ ያሉ ፍጥረታት በሙሉ ፍዒል ሙዳሪ አድርጎ ነው የሚያቀርበው አላህ። ፕሬዘንት ኮንቲኒውስ ቴንስ አድርጎ ነው። ኤቭሪ ክሪኤሽን በሰማይ በምድር ያለው ፍጥረት ተስቢህ ላይ ነው ይለናል። እኔ እየተናገርኩ አሁን ፀሐይ፣ ጨረቃ፣ ከዋክብት፣ ሰማይ፣ ምድሩ ተስቢህ ላይ ነው ያለው። የተፈጠሩበትን ዓላማ እያፈጸሙ ነው የሚገኙት። ስለዚህ ክሪኤሽን በሙሉ ምን አለው? ዓላማ አለው። አንድን ጨምር ሱረቱ ያሲን ምዕራፍ 36 ቁጥር 40 ልሰዳችሁ። ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር፣ ፀሐይ ለክብሩ አይደለም አይገባትም ጨረቃ ልትቀድማት። በሌላ አባባል ደግሞ ቢልአክስ ስንገለብጠው ጨረቃም ክብሩ አይደለም አይገባትም ማንን ልትቀድም? ፀሐይን ልትቀድም። ወለሌሉ ሳቢቁ ነሃር፣ ሌሊትም ቀኑን መቅደም አይጠበቅበትም። ሌሊቱም ቀኑን አይቀድምም፣ ቀንም ሌሊቱን አይቀድምም። ወኩሉን ፊ ፈለኪ የስበሑን ይላል። እያንዳንዱ በተሰጠው መዋር ላይ ወይም ኦርቢት ላይ ሮቴት ያደርጋል። ኤቭሪ ፊዚካል ክሪኤሽንስ አር ፉልፊሊንግ ዘ ፕሮሚስ ማን ነው ዘ ፐርፐስ ኦፍ ዘ አር ቢንግ ክሪኤትድ። የተፈጠሩበት ዓላማ ተግባራዊ ላይ ነው ያሉት። መልካም። አሁን ፍጥረት በሙሉ ተፈጥረው ዓላማ ኖሯቸው ዓላማቸውን ተግባራዊ እያደረጉ ከሆነ ሰው ስለሚባለው ፍጥረት እናው የሰው ልጅ አላህ ጅኖችንም ሰዎችንም የፈጠረበትን ዓላማ በአንድ ቃል ነግሯል። ሱረቱ ዛሪያት ምዕራፍ 51 ቁጥር 56 ሁላችሁም እንደምታውቁት ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡድን፣ ጅኖችንም ሰዎችንም የፈጠርኳቸው ለአምልኮ ነው ይላል። ጅኖችን ያስቀደመው ያው ጅኖች ከሰው በፊት የነበሩ ፍጥረታት ስለነበረ ነው። ሶ ጅኖችንም ሰዎችንም የፈጠርኳቸው ለምንድን ነው አለ? ለዒባዳ ነው፣ ለአምልኮ ነው። ስለ ሰው ልጅ ተልእኮ እንነጋገር። የሰው ልጅ በመሰረታዊነት ሁለት ተልእኮዎች አሉት። ከዚህ ስትወጡ ይዛችሁልኝ የምትሄዱት በመሰረታዊነት የሰው ልጅ ስንት ተልእኮ አለው? ሁለት። በርካታ ሊኖሩ ይችላሉ፣ እኛ የምናውሰው ግን መሰረታዊ ሁለት ነው። የመጀመሪያው የሰው ልጅ የተገኘው የሰው ልጅ የተፈጠረው ከእናቱ ማህፀን እንኳን ሲወጣ ሱጁድ አድርጎ ይህንን ዓለም የሚቀላቀለው የሰው ልጅ የተፈጠረው ለስፒሪቹዋሊቲ ነው። ቁርአን ረባንያ ብሎ ይጠራል፣ መንፈሳዊ ሰው መሆን። ስፒሪቹዋሊቲ ወይም መንፈሳዊነት የመጀመሪያው የተፈጠርንበት ምንድን ነው? ዓላማ ነው። ፕራይመሪ ፐርፐዛችን ስፒሪቹዋሊቲ ከሆነ ቁርአን ከመጀመሪያው ጀምሮ እስከ መጨረሻው ማለት ይቻላል በዋነኝነት የሚያወራው አጀንዳ ስለ ስፒሪቹዋሊቲ ነው። የመጀመሪያው የቁርአን ሱራ ምንድን ነው የሚባለው? ማሻአላህ እዚህ ጂኒየስ ናቸው እናንተ ዶክተሮች። ምንድን ነው የሚባለው? በቁርአን ፒኤችዲ ያላችሁ የመጀመሪያው የቁርአን ሱራ ምንድን ነው? እና ሊላሂ ወኢና ኢለይሂ ራጂዑን። ሹክራን። አይሰማ። ኢቅራ። እሺ፣ በጣም ጥሩ። መጀመሪያ የወረደው ኢቅራ
ሽክራን ተውፊቄ መጀመሪያው ነው ምንድነው እቅራ በሙስሐፍ ግን አካይል ስንሄድ መጀመሪያ ላይ ያለው የቁርአን ሱራ ምንድነው ፋቲሃ አይደል ፋቲሃ ምንድነው የሚለው ቢስሚላህ الرحማን الرحيم አልহামዱሊላሂ ረብል ዓለሚን አልহামዱሊላህ የሚለው ቃል ለጌታ ምስጋና ይገባው የሚለው ቃል ኢንተሌክቹዋል የሆነ አስተምሮ ነው ወይስ ስፒሪቹዋል መንፈሳዊ ነው ወይስ ያምሮ ጉዳይ ነው መንፈሳዊ ነው ሽክራን መንፈሳዊ ነው ስለዚህ ገና ሚፍታሁ ቁርአን የቁርአን መክፈቻ እንኳን ሱረቱ ፋቲሃ ገና የሰው ልጅ ሲያናገር የሰው ልጅ መጀመሪያ ከአላህ ካንተ የሚፈልገው ምንድነው አልহামዱሊላሂ ረብል ዓለሚን ነው which means spirituality ነው መንፈሳዊነት ሌላ ምሳሌ ልስጣችሁ ቁርአን ውስጥ በርካታ ነቢያቶችን አላህ ወስቷል ዳውድ እና ሱለይማን የስፒሪቹዋሊቲ አይከን ናቸው የስፒሪቹዋሊቲ መገለጫ ሁለቱ ታላቅ ነቢያቶችን ላውሳላችሁ ሱረቱን ሰባ ምዕራፍ 34 ቁጥር 10 ላይ ይሄ በደንብ አልመጡ ሱረቱ ሰባ ምዕራፍ 34 ቁጥር 10 ላይ ወለቀድ አተይና ዳውድ ሚና ፈድላ ኢላላ ለዳውድ ከእኛ ዘንድ ራሱን አላህ በእኛነት በማላክ ከእኛ ዘንድ የሆነ ለዳውድ ፈድል ሰጠነው ችሮታ ሰጠነው ወለቀድ አተይና ዳውድ ሚና ፈድላ ያ ጂባል አውቢ ማአሁ ወጣይ وانا لا لون حديدين ادغمونا ولقد اعطينا داوود منا فضلا لداوود كنيا يونه من سطانو فضل سطانو كذا التفت القران يخاطب قران زور اندمين زور علينا فطراتات ما ناغر جمره مان يا جبال انت تراراوي اوبي معه كداوود كا ابرش تسبيح ادرجي والطير اوافتن كداوود كا منارغو تسبيح ادرب ولقد اتينا داوود منا فضلا يا جبال اوبي معه والطير من اينت يمدنك يا الله باريا بيونو داوود الله من اني عززلت كسوقه تسبيح ديارو تراروجن كان يماجن ماونتينز قدمن بيالو ايفري فيزيكال كرييشن يراسو منالو بيالو بيربز ادو تلقو ادو بلنال علاما ادو بلنال انهم الله من ادرك يا داوود عليه السلام تلقو يا هيوت علامانا የጅባልና ያዋፍት አንድ አይነት ነው ስለዚህ አንድ ላይ ተስፊህ አድርጉ አለ አዋፍቶች ተሰብስበው ሱረቱል ሳድ ምዕራፍ 38 ላይ እንደሚገልጽልን ኢስፊር አላማ ይቆሉን ወዝኩር አብደና ዳውድ ዘልአይዲ ኢነሁ አዋብ ይልና አላህ ከዛ በኋላ ኢና ሰኸርነ الجባለ ማሁ ይሰብሕና ቢልአሺይ ወልኢሽራቅ በጧትና በማታ ተራሮች ከሱ ጋር ተስቢህ እንዲያደርጉ አደረገን ወጠይረ ማሹራት ይላል አዋፍቶች ዳውድ አለይሂ ሰላም ተስቢህ ሲያደርግ መልተው ይሰበሰባሉ ከዛ አብረውት ምን ያደርጋሉ ተስቢህ ያደርጋሉ ስፒሪቹዋሊቲ መንፈሳዊነት የተፈጠረንለት የመጀመሪያው ቁልፍ ነገር ዳውድ አለይሂ ሰላም ለዚህ በጣም ምርጥ የሆነ ምሳሌ ነው ልጁን ሱሌማንን ስናይ ሱረቱ ሳድ ምዕራፍ 38 ቁጥር 30 ላይ ይሄን ቃል ልብ በሉት ወወሐበና ለዳውድ ሱሌማን ለዳውድ ልብ በሉ ዳውድ ምን አይነት ሰው ነው ይላል መንፈሳዊ ሰው ነው ይላል አይደል ስፒሪቹዋል ፐርሰን ነው ለዳውድ ይላል አላህ ሱሌማንን በስጦታ መልክ ሰጠነው ይላል ሱሌማን እዚህ ምድር ላይ የተገኘው ለማን ብርጌ ነው ይላል አላህ ለዳውድ ብዬ ነው ይላል ሱብሃንአላህ ወወሐበና ለዳውድ ወሐበ ስጦታ ነው በስጦታ መልክ ነው የተሰጠው ለዳውድ ማን ሱሌማን ሱሌማን ምን አይነት ሰው ነው አለይሂ ሰላም ኢነው ማን ነው ወወሐብና ለዳውድ ሱሌማን ኒዕመል አብዱ ኢላ ኒዕመል አብዱ ማለት ዋር አን አሜዚንግ አን አሜዚንግ ስሌፍ ሂ ወዝ እንዴት የሚደንቅ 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 ባሪያ መሰለ አላህ ቆንም ይበገር አልተመቻችሁ የሚደንቅ ባሪያ ነው አለ ማንንም سليمان سليمان مان نو عليه السلام سليمان مالتكو وخشر لسليمان جنوده من الجن والانس والطير فهم يوزعون يا جنوچ يا سوچ يا عوافتوچ وتادروچ يالوت مملكه العظيمه طلعت من نكسن يالو سو نو ومع ذلك وصفه القران قال نعم العبد انه اواب يميدنق يونا جنبار يا نبره يا كله سلطان نوروت ايكونوميكال بوليتيكال ميليتري باور نوروت ሱሌማን የሚታወቅበት ነገር ቢኖር ኢነሁ አዋብ ነው ያለማቋረጥ በተውት ወደ አላህ የሚመለሰው ነው
So spirituality መንፈሳዊነት የሰው ልጅ የተፈጠረበት ዓላማ ነው። ዳውድ እና ሱሌማን ምድር ላይ አሳይተው ተሄዱት ለዛ ይሄንን ነው። ሱረቱ ነምል ምዕራፍ 7 ቁጥር 15 ላይ ወለቀድ አተይና ዳውደ ወሱሌማና ዒልማ ኢላ ለዳውድ ለሱሌማን ወቀ ሰጠናቸው وقال ሁለቱም እንዲያሉ አልহামዱሊላሂ الذي فضلنا على كثير من عباده المؤمنين ከአብዛኞቹ ባሮቹ እኛን ይመረጠን ጌታ ምስጋና ይገባዋል። አልহামዱሊላሂ የሚለው ስፒሪቹዋሊቲ ነው ብለናል። ለኛ የተሰጠን የቁርአን መጀመሪያ የጥበብ መግቢያ ምንድነው ብለናል? ሱረቱል ሱራቱ ምንድነው? ኢና ሊላህ ወኢና ኢለይሂ ራጂዑን። ሱራቱል ፋቲሃ ነው ብለናል። ሱራቱል ፋቲሃ ደግሞ መግቢያው ምንድነው ብለናል? ሐምድ ነው። አልহামዱሊላሂ ረብል ዓለሚን ነው። ሶ የመጀመሪያው የተፈጠረንበት ዓላማ ስፒሪቹዋሊቲ ነው። ይሄ ይሰመርበት። ሁለተኛው making the world a better place. ይችን ዓለም ወደ ተሻለች ማንነት እንድናሻገር ነው የተፈጠረው። ምን ማለት ነው? እኛ ስንሞት የሚቀጥል ትውልድ አለ። ሁሉ ግዜ ጄነሬሽን ይተካካል። ዛሬ እኛ የተቀበልናት ኢትዮጵያ ትላንትና ያስረከቡናት። ትላንትና ኢትዮጵያ የነበረባት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ፣ መንፈሳዊ ችግሮች በሙሉ ለኛ ተሰጣን፣ እኛ ተረከበናል። እኛ ይሄንን ችግር ካላስተካከል ነው የተሻለ ካላደረግ ነው ቀጣይ ለሚመጡ ልጆቻችን እቺን ነገር እስኪያዟት ብለን ድህነትን አውርሰን ነው የምንሄደው። ቁርአን የሰው ልጅ የተፈጠረበት ሁለተኛው ዓላማ ግቡ ምድርን ወደ ተሻለ ነገር ለመቀየር ነው። ምን ማለት ነው ምድርን ወደ ተሻለ ነገር መቀየር? ለሚቀጥለው ጄኔሬሽን የተሻለ ነገር ማስተላለፍ ማለት ምን ማለት ነው? A better society የተሻለ ማህበረሰብ intellectual ማህበረሰብ አምሮ ብሩ የሆነ ማህበረሰብ educated የሆነ የተማረ የሆነ ማህበረሰብ መፍጠር beautiful culture ጎጂ የሆኑ ባህሎችን አስወግዶ መልካም የሆኑ ባህሎችን የሚዘረጋ ትውልድ ideology በጣም ውብ የሆኑ ሀገር የሚገነቡ ህብረተሰብን የሚገነቡ የሆኑ ሐሳብን ቴክኖሎጂን ሳይንስን ኢማንን ኢኮኖሚን ሞራሊቲን ከኛ ወደ ሌላው የሚቀጥለው ትውልድ አስተላልፈን የምንሄድ ነው። ሙስሊም እዚህ የመጣው መስጂድ ገብቶ 24 ሰዓት ቀደም ስፒሪቹዋሊቲ ነው ስላልኩኝ ተስቢህ ያደርግ ይኖራል ማለት አይደለም። ያ ማለት አይደለም። ተስቢህ ያደርጋል፣ ውጪ ደግሞ ወጥቶ ዓለምን የተሻለች ያደርጋል፣ የሚኖርበትን ማህበረሰብ የተሻለ ያደርጋል። ለዚህ ማስረጃ ምንድን ነው የምትሰጠን ካላችሁን የሰሙድን ህዝቦች አላህ ስለ ሰሙድ ህዝቦች ሲያወራ ምን ይላል? ወኢላ ሰሙድ አኻሁም ሳሊሃ ኢላ ሱረቱል ሁድ ምዕራፍ 11 ቁጥር 61 ላይ ወደ ሰሙድ ህዝቦች ወንድማቸውን ሳሊህ እንዳግላቸው قال يا قومي ህዝቦቼ ያላቸው በፍቅር አጠራር يا قومي ህዝቦቼ ሆይ عبد الله አላህን በብቸኝነት ተገዟል። አላህን በብቸኝነት ተገዙ የሚለው ቃል አስምሩበት። መንፈሳዊ ነው ወይስ ኢንተሌክቹዋል አስተምሮት ነው? እናንተ ዝም ብለው እንዴት ተመረቃችሁት? መንፈሳዊ ነው ስፒሪቹዋል መንፈሳዊ እሺ ተራ አስምሩበት። ማለኩም ሚን ኢላሂን ገይሩ ከሱ ውጪ ሌላ አምላክ ለእናንተ የላችሁም። አሁንም ስፒሪቹዋል ነው። ሁወ አንሻአኩም ሚነል አርድ እሱ እኮ ነው በምድር ላይ እናንተን ተፈጥራችሁ እንድትኖሩ ያደረገ። ወስተዕመረኩም ፊሃ ኢስተዕመረ ቢዩቲፉል የሆነ አረብኛ ቃል ነው። ኢስተዕመረ ምድር ላይ እናንተን ስቴብላይዝድ አድርጓቸዋል። ፖለቲካሊ ኢኮኖሚካሊ ሚሊተሪሊ ኢስታብሊሽድ የሆኑ ሰዎች ነበሩ የሰሙድ ህዝቦች። የሁድ ህዝቦች የአይድን ህዝቦች ደግሞ አላህ ሲገልጻቸው ራሳቸው እንኳን ሁድን ቻሌንጅ ሲያረጉት መን አሸዱ ሚና ቁዋ who is more powerful than in terms of power ከኛ የበለጠ በፓወር ማን ነው? መን አሸዱ ሚና ቁዋ ከኛ የበለጠ ወታደር ያለው ጉልበት ያለው ኃይል ያለው ማን ነው? ወካኑ ሙስተብሲሪን ኢላ ሱረቱል አንከቡት ላይ የአድ ህዝቦች ዲፕ ቲንከርስ ነበሩ ይላል። ጥልቅ አሳቢያን ነበሩ። ይሄ ሁሉ ነገር ተመልከቱ። ለሌሎች ህዝቦች የሰጣቸው ነገር ሲነግረን አላህ ወስተዕመረኩም ፊሃ አለ። በምድር ላይ ስቴብላይዝድ አድርጓቸዋል። የተሻለ ኢኮኖሚ፣ የተሻለ ወታደር፣ የተሻለ ሀገር ሰጥቷቸዋል። ለዛ ነው ሱረቱ ሰብእ ምዕራፍ 34 ላይ ሱረቱ ሰብእ ራሱ የተባለበት የሰባ ትውልዶችን እኮ ታሪክ ስለሚነግረን ነው። ትውልዶችን ስለሚነግረን እኮ አይደል? የሚገርም የሆነ አገር ነበራቸው። የሚገርም ሆነ ቤትና ሪል ስቴት ነበራቸው። የሰው ልጅ ከተፈጠረበት ነገር መካከል አንዱ ምድርን ወደ ተሻለች ማድረግ ነው ስንል አሁንም ምሳሌ አድርገን የምናቀርበው ምርጡ ነቢይ ሱሌማንን። ሱሌማን ቅድም ምን አይነት ሰው ነው ብለናል?
spiritual person ነው መንፈሳዊ ሰው አላህ the best example አድርጎ የሚያቀርበው ምድርን ወደ ተሻለ ያደረገ ሰው political economically militarily የሰጠኝ አላህ የሰጠውን ስልጣን የአላህን ዲን ነው establish ያደረገበት የእናንተ መማር ጎሉ የአላህን ዲን ሰርቶ ማድረግ እናንተ ነገ በጣም best ነጋዴ ሆናችሁ ሀብታም ሆናችሁ ግቡና አላማው የአላህን ዲን spirituality exercise ለማድረግ ሰው ሁሉ ነገር ከአላህ ጋር ከተጣላ ሰው ሁሉ ነገር ኑሮት ህዝብን ማገለገልበት ከሆነ ምንም ትርጉም የለው ነበራቸው የነበራቸው ሰውዬ ሞቱ ነው ይባላል ሌላ ነገር የለው ሰውዬ ሞቱ አዋቂ ነበሩ እሳቸው ሞቱ ነው ሌላ ነገር የለው ቁርአን ግን ሁሉ ጊዜ ፊዚካል የሆነ አካላዊ የሆነ ፓወርን ፖለቲካል ሊሆን ይችላል ኢኮኖሚ ሊሆን ይችላል ወታደር ሊሆን ይችላል ምንም ይሁን ፊዚካል የሆነ ፓወር ለመንፈሳዊነት ለስፒሪቹዋሊቲ ግብ አላማ ካልዋለ ከንቱ ነው ይለዋል ምሳሌ ሱሌማንን እናምጣ ሱሌማን ሱረቱ ሰብ ምዕራፍ 34 ቁጥር 13 ላይ ቀድም እንዳልኳችሁ ድኖች ሰዎች አዋፍት ወታደሮቹ ናቸው እነዚህ ሁሉ ወታደሮችና የተለያዩ ጅኖችን ተጠቅመው ምን ይሰራ ነበር ምድርን የተሻለች ነበር የሚያደርገው ያዕመሉነ ለሁማ የሻኡነ ሚማሃሪም ወተማሲል ለሱሌማን በርካታ ስራዎች ይሰሩለት ነበር ይላል ጅኖች ሱረቱ ሷል ላይ ስንል كل بنائين وغواص جنوج ناتشو بنائين وغواص ناتشو بنائين معنات انجينيرز ناتشو كونستراكتورات مغنبات يجلال يغنبال كل بنائين وغواص ناتشو بحر وسط طلقو جبتو يتلايو ود يونو انتنوچن تريجروچن ياوطولت نبر لسليمان سو سليمان عليه السلام يتسطاون سلطان اكسرسايز يادرغو لمنفساوينت نو لذا نو بتام فيمس يونا نغغر الله سليمان بنغراچن عن نغغراچو بمدر لا የሱሌማን አለይሂ ሰላም አይነ ስልጣን ያለው ሰው ኖሮ ማያቀም ሊኖር ማይችል ምን ነካ ጅኖች ወታደሮች ናቸው አዋፍት ወታደሮች ናቸው አልኩ ጉንዳኖች ዑሊምና መንጥቀ ጠይር ይላል አዋፍትን የማናገር ትምርት ተመረናል ይላል we have been taught the language of birds ያዋፍትን ቋንቋ ጠንቅቀን እናቃለን ይላል ካዋፍት ጋር የሚነጋገር የጉንዳንን ቃል የሚሰማ ለሱሌማን ዓለም ላይ ያሉ በአንሳ ስልጣን በሙሉ ተሰብስቦ ያንድ ቀበሌ አስተዳደር አይሆን አልተመቸም በሙሉ ተሰብስቦ አንድ ቀበሌ አስተዳደር አይሆን አሁን ዓለም በሙሉ የሚናጋበት የፖለቲካ ስልጣን ለሱሌማን የቀበሌ አስተዳደር ምን ነካ ንፋስ ወታደሩ ነው የፈነገ ፓወር ቢኖር አንተ ንፋስ ከመጣ አለቀ ጨረሰ ማለት This is Suleiman ግን ይሄን ሱሌማን አላህ ቂመቱን ይሄን የተሰጠውን ፓወር ለተሻለ ምድርን ወደ ተሻለ አደረገበት አንድ ሁለተኛ አላህ ባሪያ ሆነበት ለዛ ነው ጉንዳኒቷ ሱሌማን ፈታዊ መሪ ነው ብላ ስትመሰክርለት በነገራችን ላይ ሱሌማን ጉንዳኖች ጋር በጣም ፌመስ ነው በጣም ይታወቃል وقالت نملته يا ايها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون ወደ ቤታቸው ግቡ ጉንዳኖች ሱሌማን እየመጣ ነው ወታደሮቹም አብሮ እየመጡ ነው ዋው what አንተስ ፓርቲ የጉንዳን ፓርቲዎች ያቆታ ሱሌማን ናፈታይ መሪ ነው የመጣ ነው ወደ ቤታችሁ ገባገባ በሉ ዛሬ ያው እኛ ፌመስ ለመሆን ማናረገው ጥረት የለም በፌስቡክ አረባካችሁ አንድ ሰው እንኳን ላይክ ሼር አድርጉኝ ይሄንን መልኬን ኮርስ ላይ ኮሜንት አጥስኪ ማሻአላ ሚል አረ እናንተ እንኳን ሰብስክራይብ አረባካችሁ በነገራችን ላይ ሂባት ይሁን በዛ ሰብስክራይብ አድርጉ አለበለዚያ እኔን አታገኙኝም ይሄ ፕሮግራም ደግማችሁ ምታገኙት ይባላል ነው ኢንሻአላ አለበለዚያ ኡነው ኩም እንለው ኡ በቃ ካልታወቀን ኡ ሱሌማን በጉንዳን ዓለም ፌመስ ነው ታዋቂ ነው ታዋቂ የሆነበት የመጀመሪያው ፈታዊ መሪ ነው ሁለተኛ መንፈሳዊ ሰው ስለሆነ ነው ለዛ ነው ጉንዳኒቷን ሰማና ምን አለ ይገርም ቃል ተናገረ ربي فتبسم ضاحكا من قولها وقال ربي اوزعني ان اشكر نعمتك التي انعمت علي وعلى والدي ጌታዬ ሆይ በኔና በቤተሰቦቼ ላይ የዋልከውን በወላጆቼ ላይ የዋልከውን ውለታ የማመሰግንበትን የማመስገኑን ኢንስፓየር አድርገኝ የማመስገንን ስሜት በልቤ ላይ አኖርልኛል አያችሁ ንጉስ ማለት ይሄ ነው ጉንዳኖች ሲመጡ ሊፈሩት የሚገባ ጉንዳኖች የሚያናገሩት አዎ ስልጣኔ ጉንዳኖች እንኳን ቤታቸው የሚያስገባ ነው አላለ ረቢ አውዝዕኒ ነው እንዳላጎል ጌታዬ ሆይ የማመስገንበትን ስሜት ጨምርልኛል ፌመስ የሆነ ንግግር አለ ሱሌማን በየመኪናው ላይ የሚለጠፍ በየቤት ላይ የሚለጠፍ ምን هذا من فضل ربي يا
የሱሌማን ንግግር ነው። ይሄ የጌታ ይፈጥል ነው። ሀዛም ይፈጥል ረብ ከጌታ የተሰጠኝ ይፈጥል ነው አለ። ስለዚህ ጠቅልል ስናደርገው አልሐምዱሊላ ተመራችሁ እዚህ ደርሳችኋል። ነገ ዩኒቨርሲቲ ጆይን ታደርጋላችሁ። ነገ ትልቅ ደረጃ ትደርሳላችሁ። ሁለት ነገሮችን አስቡ። መንፈሳዊነት፣ ዚክር፣ ቁርአን፣ ኢስላም፣ ኢማን በአንድ ጎን፣ በሌላኛው ጎን ደግሞ ይችን ሀገር የተሻለች ማድረግ፣ ቤተሰቦቻችንን በኢኮኖሚ በአስተሳሰብ መለወጥ፣ ማህበረሰባችን የተሻለ አመለካከት፣ የተሻለ ባህል፣ የተሻለ አስተሳሰብ፣ የተሻለ ቴክኖሎጂ፣ የተሻለ እውቀት እንዲኖረው ደግሞ ከኛ መስራት ይጠበቃል። ሁለቱን እነዚህን ለማሳካት ምን ማድረግ አለብን ካለ አምስት ስትራቴጂዎችን እሰጣቸዋለሁ። አምስት ስትራቴጂዎችን ፋይቭ ስትራቴጂስ ፐርፐዛችንን አቺቭ ለማድረግ ከዛ ጨርሳለሁ። የመጀመሪያው ነገር ዩዝ ዮር ታይም ኢፌክቲቭሊ፣ የተሰጣችሁን ጊዜ በአግባቡ ተጠቀሙበት። ሁላችን የምናስበው ነገር ልንገራችሁ፣ ከኔ ጀምር በጣም ጊዜ እንዳለን ገና ዩኒቨርሲቲ ይገባሉ ትላላችሁ እናንተ። እዛ ደግሞ አለማችን ነው የምንቀጨው፣ ማንም የለም፣ ማዘርም ፋዘርም ብራዘርም ሲስተርም እንደዛ አለ። ዊ ዶንት ሃቭ ታይም፣ እኛ ጊዜ የሌለን ሰዎች ነው። የታይምን እንደ ኦሽን አስቡ፣ ታይምን እንደ ውቅያኖስ አስቡ። እንደው ከጊዜ ውቅያኖስ አንፃር ለእኔ የተሰጠኝ እድሜ ነጥብ አይሆንም፣ አንድ ስሪንጅ ነጥብ አይሆንም። ጊዜ በጣም ሰፊ ነገር ነው። ከዛ ጊዜ ለካሊድ መቶ ዓመት ቢሰጠው እኮ ነው ብላችሁ ነጥብ አይሆንም። ሁል ጊዜ ማሰብ ያለባችሁ ዊ አር ኢን ፕሮሰስ ኦፍ ዳይንግ፣ እኛ በየቀኑ እየሞትን ያለን ፍጥረቶች ነን። ሁል ጊዜ ሞት ላይ ነው ያለን። ኩሉ ነፍሲን ዛይቀቱል ሞት ማለት ምን ማለት ነው? ሁሉም ነፍስ ሞትን ቀማሽ ናት አይደል? ይሄ አንደኛው ትርጉም ነው። ዋነኛው ትርጉም ንገራችሁ። ዋነኛው ትርጉም ሁሉም ነፍስ ሞትን ቀማሽ ናት ሳይሆን፣ ዋነኛው ትርጉም ሁሉም ነፍስ ዛይቃ ማለት ኢስም ፋዒል ተብሎ ይጠራል። ኮንቲኒየስሊ እያንዳንዱ ነፍስ፣ አሁን እኔ እየተናገርኩ እናንተ እየሰማችሁ እየተነፈሰ ነው አይደለ? እያንዳንዲቷ ነፍስ ሞትን እያጣጣመች ነው፣ እየቀመሰች ነው። ዛይቃ ማለት ፕሮሰስ ነው። ዛይቃ ኢስም ፋዒል ነው ያልኩት ለዛ ነው። The action is being done. አሁን ድርጊቱ እየተፈጸመ ነው። እያንዳንዲቷ ነፍስ ሞትን እየቀመሰች ነው ነው። Every inhale and exhale. እያንዳንዱ form of death ነው። ከዛ መጨረሻ ላይ አንድ ቀን ይሄ ትንፋስ ምን ይሆናል? ኻሊድ ይበቃል ይባላል። ይቆም። ያ ማቆሚያው እስኪመጣ ድረስ ግን እኔ ምን ፕሮሰስ ውስጥ ነው ያለሁት? We are in the process of dying. የሞት ሂደት ውስጥ ነው ያለነው። ስለዚህ come on ጊዜ አለኝ እስኪ ትንሽ ፌስቡክ ሊበት ቀን ሙሉ ከዛ በኋላ ሁለት ቀን ሶስት ቀን ኖ we don't have time ጊዜ የለም። ሁሉ ጊዜ ራሳችሁን ማሰብ ያለባችሁ ነገር የሆነ ሰው የእናንተን 24 ሰዓት ነጥቆ ስራ ሊሰራበት እንደሆነ አስቡ። የሆነ ሰው 24 ሰዓትን ወስዶ 24 ሰዓትሽን ወስዶ እየሰራበት ነው እና አንቺ ቁጭ ብለሻል። ያንን 24 ሰዓት መንጠቅ አለብኝ የኔ ነው የተወሰደብኝ የሚል ሜንታሊቲ ኖሮን ጠንካራ ሰራተኞች መሆን አለብን። ሁልጊዜ ከምናስበው በላይ ፈጣን ነው። ከምናስበው በላይ ነው ጠሶን እየሄደ ያለው። ሪያሊቲው ይሄ ነው። ዊ ዶንት ሃቭ ታይም። ስለዚህ ጊዜያችሁን በአግባቡ ተጠቀሙ። ይሄ መጀመሪያው። ሁለተኛ ፕላን አሄድ፣ እቅድ ይኖራችሁ። ምንድን ነው እኔ መሆን የምፈልገው? ምንድን ነው የሚመቸኝ ነገር? ከእኔ ጋር አብሮ ሊሄድ የሚችለውን ነገር ምንድን ነው ማቀድ ያለብን? ጉንዳኖች በእቅድ ነው የሚኖሩት። በነገራችን ላይ በክረምት ለበጋ ለክረምታቸው በበጋ ምግብ ይሰበስባሉ፣ ያዘጋጃሉ፣ ያከማቻሉ። ዴምና ከማን ይራባል ክረምት ላይ? ቀልዳል እንዴ? ሰብሰብ ነው የሚያደርጉት በበጋ። የሰው ልጅ ከጉንዳን የተሻለ ሶፊስቲኬትድ የሆነ ማይንድ ያለው ፍጡር ነው። ሁልጊዜ እቅድ ሊኖረን ይገባል። እኔ ወጣት ነኝ፣ እኔ ገና ጊዜ አለኝ ምናምን። ኖ ሹድን ቢ ኪድስ። እኛ አሁን ህጻናቶች አይደለንም፣ አድገናል። ኃላፊነት የምንሸከምበት ሰዓት ላይ ነው ያለ ነው። ጊዜ የሌለን በእቅድ ልንኖር የሚገባ ሰው ነው። ሁለተኛ እቅድ ይኖራችሁ፣ ግባችሁን ስፔሲፊካሊ ጻፉት። የኔ ግን ምንድን ነው? ምንድን ነው አላማ? ወዴት ነው የሚሄደው የሚለውም ክሊር የሆነ እቅድ ይኖራችሁ ይገባል። ሶስተኛ ዲስከቨር ዮር ኮሊንግ ኢን ላይፍ። በህይወት ውስጥ የተጠራችሁበትን ነገር ፈልጋችሁ አገኙት። ለምሳሌ ሁሉም ሰው ዳዒ መሆን አይችልም። ሁሉም ሰው ፖለቲከኛ መሆን አይችልም። ሁሉም ሰው የሚዲያ ሰው መሆን አይችልም። ሁሉም ሰው ዶክተር መሆን አይችልም። ሁሉም ኢንጂነር መሆን አይችልም። የኔ የተጠራውበት ነገር ምንድን ነው? የሚስበኝ ነገር ምንድን ነው? ምን ነገር ብሰራ ያዋጣኛል? ከእኔ ጋር አብሮ የሚሄደው ውስጤ የሚጠራኝ ነገር ምንድን ነው የሚለውን ዊ ሃቭ ቱ ዲስከቨር። እኛ አይደለም በነገራችን ላይ ይሄ መሆን አለባችሁ ይህን መሆን አለባችሁ ብለን የምንሰጠው ወይም ወላጅ አይደለም
ቁጭ ብላችሁ ለእናንተ የሚሆናችሁ ነገር ማሰብ አለባችሁ። You have to think for yourself. ለራሳችሁ ማሰብ መቻል አለባችሁ። የራሳችሁ የተጠራችሁበትን በህይወት ዓላማ ምን እንደሆነ ፈልጎ ማግኘት ያስፈልጋል። ይሄ ሶስተኛው ነው። Discover your calling in life. አራተኛ focus on important matters. በጣም አስፈላጊ የሆኑ ነገሮች ላይ ብቻ ትኩረት አድርጉ። እናንተ ግባችሁን እቅዳችሁን ካወቃችሁ በኋላ የምታነቡት መጽሐፍ፣ የምታዩት የሚታይ ነገር፣ የምትሰሙት የሚሰማ ነገር የእናንተን ግብና ዓላማ ጎል የሚያደርስ መሆን መቻል አለበት። ለምሳሌ የሆነ ሰው ፖለቲከኛ መሆን ይፈልጋል። He wants to be the best politician. ምርጥ ፖለቲከኛ መሆን ይፈልጋል። ምርጥ ፖለቲከኛ መሆን የሚፈልገው ጠዋትም ማታም ግን የሚያነበው የአረብኛ ቋንቋ መጥቀት ነው። እና ምርጥ ፖለቲከኛም በአረብኛ ቋንቋ መጥቀት ሊያወራው ነው? አይሆንም። ተጋብተናል። የራሱ ፊልድ አለ። የሚሰማው የሚያነበው የሚኖረው ያንን መሆን መቻል አለበት። ቋንቋ በጣም ማስተማር የሚፈልግ ሰው ካለ አረብኛ ቋንቋ የሚያነበውም የሚሰማውም የሚቀርበው መሆን ያለበት ዲቴል ምንድነው? አረብኛ ቋንቋ ነው። ሶ ኢምፖርታንት የሆነው ነገር በኔ ህይወት ውስጥ ምንድነው? በጣም አስፈላጊ የሆነው ነገር እዛ ላይ ፎከስ ማድረግ አለበት፣ ትኩረት ማድረግ አለበት። ተግባብተናል። ለምሳሌ እኔ ሌላ ፕሮግራም አለኝ፣ ግን መጀመሪያ ፕሮግራም ልሰጠው የሚገባው ማን ነው ብዬ ሳስብ ወጣቱ ነው፣ ተማሪ ነው፣ እናንተ ናችሁ። ሶ ፎከስ ማድረግ ያለብኝ ኢምፖርታንት ማተር ነው። እዚህ የምናገረው አንድ ነገር ያንድን ሰውን ህይወት ምናልባት ድራማቲካሊ ሊቀይረው ይችላል፣ ሊለውጠው ይችላል። ተግባብተናል። ስለዚህ ዩ ሃቭ ቱ ፎከስ ኦን ኢምፖርታንት ማተርስ። ፌስቡክም ስታዩ ሶሻል ሚዲያ የሚጠቅም ነገር ቢሆን ጥሩ ነው። ሁሉንም ነገር አይደለም፣ ኢምፖርታንት የሆነ የምትፈልጉትን ነገር ፎከስ ብታደርጉ መልካም ነው። አምስተኛውና የመጨረሻው ይሰራዋል ከንብ ምንድን ነው? ይሰራዋል ከንብ ምንድን ነው? እንደ ንብ አይደለ? እቺ ከቁርአን የተወሰደች ባይዘው ከቁርአን ሱረቱል ነሒል የሚባል ሱራ ታውቃላችሁ? 16ኛው ምዕራፍ የንብ ምዕራፍ ይላል ቁርአን። ዝም ብሎ መሰለን የንብ ያለው ንብ ከኛ ጋር የሚያስተሳስራት ነገር ስላለ ነው፣ ወይም እኛ ከንብ መማር የሚገባን ነገር አለ። ምን? ለዛሬ አንዱን ብቻ ነው የምነግራቸው። ከንብ የምንማረው ነገር ንብ በጣም ጠንካራ ሰራተኛ ናት። ቆንጆ ነው፣ በቃ ስራዋ ውብ ነው። ሲጣፍጥ ደግሞ በጣም ነው የሚጣፍጠው። ሙስሊም እንደ ንብ ነው መሆን ያለበት። ለዛ ነው ሱረቱ ናሕል የተባለው። ዝም ብሎ ቁርአን ውስጥ ያሉ ሱራዎች ዝም ብሎ አይደለም የተሰየሙት። ሱረቱ ነምል የጉንዳን ምዕራፍ የተባለው ለቀልድ አይደለም፣ በጣም ዓላማ አለው ከጀርባው። ሱረቱ ላንከቡት ሲባል የስፓይደር ሱራ ሲባል ስፓይደርማን ማለት አይደለም፣ ተፈልጎ ነው። የሆነ ነገር አለው ከጀርባው፣ ላይፍ ቲቺንግ አለው፣ ህይወት ውስጥ ፊሎሶፊካል የሚያስተምረን ነገር አለ። ስለዚህ ሁል ጊዜ ንብን ስናይ ልናስታውስ የሚገባው ሙስሊም እንደ ንብ መሆን ያለበት፣ ጠንካራ ሰራተኛ መሆን አለበት። እመኑ፣ ጠንክራችሁ ካልሰራችሁ ምንም አታገኙ። ምንም ማግኘት ካልፈለጋችሁ አለመስራት ነው። የሆነ ነገር ግን በላይፍ ውስጥ ፈልጋለሁ ካላችሁ እንደ ንብ ጠንክሮ እየሰራችሁ ከፈለጋችሁ ሱረቱን ነህልንም ሱረቱን የንብ ምዕራፍንም እየቀራችሁ ሊሆን ይችላል። ስለዚህ ሁላችሁም እንደ ንብ ማር ጣፍጡልኝ እላለሁ። አሚን አትሉም? ነው አልተመቻችሁ? ለማንኛውም ሁላችንም ከንብ በላይ ጠንክረን የምንሰራ፣ ለዚህ ኡማ ጠንክረን የምንሰራ፣ ሀገራችንን ለመለወጥ ጠንክረን የምንሰራ፣ በኢኮኖሚውም በአስተሳሰብም በመንፈሳዊነትም የበለጸግን ትልቅ ደረጃ ላይ የምንደርስ ባሮች አላህ ሁላችንም ያደርገን። እናንተ ዛሬ እንደዚህ ግራጁዌት እንዳደረጋችሁ ዩኒቨርሲቲ ተመርቃችሁ ለማየት ሁላችንንም ያብቃን፣ ለሀገር የምንጠቅሙ አላህ ያደርጋችሁ። መሀከላችን ሙንሺድ አዚ አሚን አለ። ያው ከሙንሺድነቱ ጎን ለጎን የተለያዩ ስልጠናዎችን ፕሮግራሞችን ላይ መልእክቶችን በማስተላለፍ በደንብ እናውቀዋለን። በተለይ ስልጠና ብዙ መድረኮች ላይ ይሰጣል። እናንተ ስለማታዩትን ይጃል። ዛሬም እዚህ መድረክ ላይ የተወሰኑ አነቃቂ መልእክቶችን ወይም ትምህርቶችን ቢሰጠን ወደናል። በክብር ወደ መድረክ እንጋብዘውና አጠር ያለ ቆይታ ከእናንተ ጋር ያደርጋል። ከዛ በኋላ ተመልሰን እንገናኛለን። በኮሮና የመጨረሻ ተመራቂዎች ናቸው መሰለኛል። ፕሮግራሞች ከዚህ በኋላ ፐብሊክ ፕሮግራሞች ስለሚቀንሱ በጣም እድለኛ ናቸው። ሀቂቃ እንዳወራ የተነገረኝ አንድ ወሳኝ ነጥብ ላይ ነው እንደ ርዕስ የተሰጠኝ። ርዕስ ምንድን ነው? ኔጌቲቪቲ ጋር በተያያዘ ወይ ደግሞ በተለይ 10/11/12 አካባቢ ያሉ ሚነፍስ ንፋስ አለና ከዛ ንፋስ አንጻር የተለያዩ ሀሳቦችን እንዳነሳ ነው። ምን እንደሆነ ኢንሻአላህ ወደፊት ወደ ውስጥ ስንገባ ቼክ እናደርጋለን። መነሻዬ
አብረተን ስታይን ንግግር ነው። በጣም ወደው ንግግር በጣም ደጋግሚ የተለያየ መረጃዎች ላይ ማቀርበው ንግግር ነው። ምን ይላል? stay away from negative people, they have a solution for they have a problem for every solution. እና በጣም ኔጌቲቭ ከሆነ ቶክሲክ ከሆነ ኢንቫይሮንመንት ራስህን አረክ። ምክንያቱም መፍትሄ ብለን አመጣው ነገር ሁሉ ምን አላችሁ? መፍትሄ ብለን አመጣው ነገር ሁሉ ችግር ማምጣት ይችላልና ከእንደዚህ አይነት አስተሳሰብ ወይ ካላችሁ አካላት ጋር ራስህን አረክ ይላልና ዛሬ ለደሰብኩ የመጣሁት ስለ ኢንቫይሮንመንታል ፕሬሸር እና ብቻ ሳይሆን እንደ መካሪ ተብሎ መድረክ የሚይዝ ማይክ የሚይዘው ራሱ የሚያስተላልፈው መልእክቶች ብዙ ጊዜ ካየ ነው የሚሰሩ ነገሮች አሉ አይደል? የሰው ልጅ ወደንም ጠላንም ወይ የሰው ልጅ ወደንም ጠላንም አካላዊ ማንነት እንዳለው ሁሉ ስፒሪቹዋል አይደንቲቲ አለው፣ መንፈሳዊ ማንነት አለው፣ እንዲሁም አቅሊ ምንለው አስተሳሰባዊ ዳይሜንሽን አለው፣ አካላዊ አለው። ስለዚህ አንዱን መግቡ አንዱን ሲርብ ክፍተትን ፈጠሩ አይቀርም። ለዚህ ነው የዳዕዋ ቴክኒኮቻችን ወይ ደግሞ ምክር ሰጪ ተብሎ የሚቀመጥ አካል ብዙ ጊዜ አትችልም የሚለው መንፈስ ሲፈት ፖዚቲቭ የሆነ ኢንፍሉዌንስ እንደፈጠረ አድርጎ የሚቆጠር አይደለም። አንድ ዳዕዋ የሚናገረው ንግግር ሁሌ እኔ ዘንድ ትልቅ ተጽዕኖ አለው። አንድ እናት መጣችን ዘንድ ይላል። አንድ እናት እኔ ዘንድ መጣችን አመናለችን ይላል። በጣም ልቧ ተነክቶ ነው የመጣችው እና እኔ በቃ ሰብሬሌሽን የአላህን ውሳኔ አትቀበይም ተብዬ ነው የመጣሁት ብላ አንገቷን ሰብራ እኔ ጋር መጣች አለ። ከዛ ለምንድን ነው እንደዛ የምትይው? አንገት የሚያሰብር ነገር ምን ተገኘ ስትባል ምን አለች? ልጄን ያጣሁት የዛሬ 2-3 ዓመት ገደማ ልጄ ሞቶብኛል። ከሞተ በኋላ ግን በቃ ለቅሶ አንዳንድ ጊዜ አለቅሳለሁ፣ ደግሞ ዱዓ አደርጋለሁ። ምንድነው በህልሜ አላህ ሆይ ልጄን አሳየኝ እያልኩ ዱዓ ሳደርግ አንድ ሰው የከጎን መጣና ምን አለኝ አለች? አንቺ በአላህ ላይ ሰብሪልሽ ማለት ነው። ስለዚህ በአላህ ውሳኔ አላመንሽ አንቺ ልጅ ወሰደው ደግሞ ጭራሽ ብለሽ የእሱን ንብረት ስለወሰደ ታለቅሻለሽ? እንዴ እንደውም አላህ አንቺ ውስጥ ያለው ልብሽ ውስጥ ያለው ብርሃን ወስዶታል ማለት ነው ብሎኛልና እኔ እንደዛ ደግሞ እንኳን አላውቅም ነበር ብላ እያለቀሰች እኔ ዘንድ መጣች አለ። ከዛ በኋላ ምን አልኳት አለ? አልቅሽ አልኳት። አልቅሽ እንደውም በደንብ አላለቀሽም አልኳት። ግራ ገባ፣ የእሷ ግራ ገባ። አልቅሽ ምን አይነት መካሪ ነው? ለሁለት ዓመት ሶስት ዓመት ያህል መሰበር ከብዷት። ከዛ በኋላ ዱዓ እያደረገች በህልሜ ልጅን አሳየኝ የምትል እናት አልቅሽ ስትባል አንቺ ከነቢ ላይ አቆ ትቅሻለሽ እንጂ አለ። ነቢ ላይ ዩሱፍ ልጃቸው ሞቶ ነቢዩ ሆነው የሁሉ ዓመት ልጅ እያሉ ያለቀሱ አንቺ ከነሱ ደስ ልጅ ተሽለሽ ነው እንዲዶ አልቅሽ ያላት እና ሀቂቃ እያየኋት ፊቷ ብርሃን ሲሆን አየ። አንዳንድ ሰው እንደዛ ነው። በዙሪያችን ጭልም ሲልብን ራሱ ብርሃን ይፈጥርልናል። አንዳንድ ሰው ደግሞ ብርሃን አማ ፊሊንግ ውስጥ ስለሆነ ያን ብርሃናችንን ለመንጠቅ በዙሪያችን ይቀመጣል። ልክ በተመሳሳይ አንድ ሰው ይመጣና ይላል በስታከረ የምንለው ማለት ነው ተታባ የምንለው ልጅ ነው እና መጣና በቃ ቀልብ ጥቁር ነው ቀልብ ተቁሯል ተብያለሁ እና እውነት ጥቁር ነው ብሎ ጠየቀኝ ይላል። ለምንድን ነው ያልከው ሲባል ኡስታዚ አለና ሲያስተምረኝ ቁርአን ሲያቀራኝ ምን ይላል? ያ አዩሃለዚ እያለ ነው የሚቀራው ልጁ ማለት ነው። በተፈጥሮ ተታባል። ከዛ ሞከረው ኡስታዙ ማለት ነው። ከዛ በኋላ አይ መጨረሻ የተስፋ ሲቆርጥ ምን አለ? በቃ አንተ ቁርአን ያልገባህ ቀልብህ ስለጠቆረ ነው አለ። በቃ አንተ ምን ነገር አይገባህም ቀልብህ ስለጠቆረ ነው። ከዚህ ልጅ አልቅሶ ዘንድ መጣ። ከዛ እንደውም እንዳንተ አይነት እድለኛ ብሆን በምን እድል ያለ ቁርአንን እንዴት ነው ሁለት አጅር ያስገኛል አሳምሮ መቅራትና አለል የተቃጣዓኒ ሀዲስ አላል ያ የተንተባተበ ጥረት እያደረገ መሄድ እንደሆነ ደምል አጀራለሁ እኔ እንደውም አንተ መሆን ተመኘው አለ። እንደዚህ ማለት ነው። ከዛ ፊቱ ብርሃን ሲሆን ተመለከትኩት ይላል። በዙሪያችን ያሉ ኢነርጂዎች መልካም ይሁን በውስጣችን ሲጨልምብን ብርሃን የሚሰጡን አካላት ሲኖሩ እንደዚህ በጨለመበት ኢንቫይሮመንት ምን ይፈጠራል? ትልቅ ተስፋዎች ውስጣችን ይፈጠራሉ ይሄዳሉ ማለት ነው። አንዳንዴ ደግሞ ዘ ሴም ሲናሪዮ የሆነ ክስተት ተከስቶ እኛ በምንወስደው ተጽዕኖ ወይ እኛ በምናደርገው ነገር ውሳኔዎች መደወቅ ይችላል ሊጨልም ይችላል። አሁን 10ኛ አለ 12ኛ ሀቂቃ በጣም ከባድ የሆነ እንትን ናችሁ ባሽ ሄዩዌት ስላችሁ ነው ተወላይ እያጋደም አይደለም እነዚህ መድረክ ይሄ አመት በጣም ከባድ
የጥናት አፒታይት በጣም የሚዘጋበት ልክ ጀምራችሁ ልታላምሱት ተራዝሟል ይባላል። አይ በቃ ይቻላል እንደገና በቃ አሁንማ በቃ ወስነዋል ሲባል የሆነ ቦታ ነገር ይፈጠራል። ከዛ በኋላ ያ አላህ የገባው እንዳይወጣ እንዲያል እየተረከ ይመጣል። ከዛ እንደገና ስለያው አንዳንዴ ውስጥ ያለው ነገር ራሱ ምን ይሆናል የለማ ታይታላችሁ ያያችኋል። ኦሬዲ እኮ ካሜራ አድርጌዋለሁ ብላችኋል፣ ያን ቻፕተር ጨርሻለሁ ብላችሁ ነው የምታስቡ፣ ግን እንደገና ስታዩት አሁንም አዲስ ያ አላህ በቃ ይላል። አሁንማ ባንተ ካልሆነ መቼም አይፈታም ብሎ ብሎ ደግሞ ፈተና ላይ ስትሰሙ ብዙ ታሪክ ትሰማላችሁ አይደል? ቴሌግራም ላይ እንዲሆኑ በየመልሱ እንዲና ነው አልፋችሁ ሀቂቃ የነበረው ህመም የኮሮና ከዛዋ የትምህርት አሰጣጥ ሂደት ፈተና ሶስት አራት እየተራዘመ መጨረሻ ላይ ደግሞ ሰርፕራይዝ እየተደረጋችሁታል። ፈተና ሲባል አይ ይራዘማል ብለን አሳልፈን ከዛ ስታዩ ይሄ ነገር እንዴት ነው አምሮራል እንዴያልና ተጋድላል። አይ ይሄ ነገር ስመረዋል እያለ ነው። እና አሁን የደረሳችሁ ሀቂቃ ምንም አይነት ሲናሪዮ ቢፈጠር this is not the only way የቻልነውን ያህል ሰበብ ካደረስን በኋላ የቻልነው ትግል ሄደን በኋላ ተወኩል ማድረግ ያስፈልጋል። በአላህ ላይ መመካት የቻልነውን ጥረናል። አላህ ሆይ ሰበብ አድርሻለሁ ከዚህ በኋላ ያንተው ነው፣ ምንም አይነት ውጤት ቢመጣ ያንን አክሰፕት ማድረግ እንካለን። ይሄ ራሱ አንድ አቺቭመንት ነው። ሁለተኛ በዚህ ዘመን ላይ ለታሪክ የሚወሳ ዘመን ላይ ሆናችሁ ወደቅን ምትሉ ብዙ ችግር ለማለት ወደቁ እያልኩ አይደለም። አይታ ሁላችሁ ኢንሻአላህ ከሰባት ወጥቶ ነው ከስንት ነው ዘለው ከሰባት ነው ኢንሻአላህ ከስንት ነው ተበረ እስከት እናረጋለን። ኢነርጂ ግን አሁን ዋና ወደ ፖይንት ልመለስና ኔጌቲቭ ኢነርጂዎችን አደራ والله ነው ማለት ቶክሲክ ሆነ ኢንቫይሮንመንት ውስጥ ተከቦ ሰፋ ያለ አስተሳሰብ ማሰደቃም ከባድ ነው። አንዳንድ ነገሮች መፍትሄ ብላችሁ ታስቡት ነገሮች ኔጌቲቭ ይሆኑ ነገሮች ሲፈጠሩባችሁ በጣም ላይክ ለሚያመጣው ተስኖ በጣም ከባድ ነው። ደስ የሚል ኮት አለ ሞዶ ጥቅስ ያ ጥቅስ በጣም በቃ እንተናችሁ ላይ ሊስቡት ደስ ይላል። አልጋችሁ አጠገብ ማለት ነው። ምን ይላል? stay away in middle you don't walk away from negative people ይላል። don't walk away from negative people በቃ ከኔጌቲቭ people እናንተው walk away አታድርጉ። run ከታች ረን ነው ይላል አርዩኤን ማለት ሩቱ والله ነው ማለት። እኔ በህይወቴ ትልቅ አላህ ያዋለልኝ ውለታ ብዬ ማስበው ምንድነው? ትልቅ ውለታ አላህ ብሎልኛል ብዬ ማስበው በዙሪያዬ የነበሩ ሰዎች የሚሰጡኝ ሲጨልምብኝ ሲያወሩኝ በቃ ተስፋ ስቆርጥ እንዳልቆርጥ ሰባ ዑድር ይሰጡኛል። እንዲህ እኮ ይሆን ነው እንዲህ ስለሆነ ነው እንዲህ ነው እንዲህ ምናምን ማለት ነው። የሰው ልጅ በትንሽ ኮሜንቶች ምን ያደርጋል? ውስጡ ባለው ይላል ውስጡ ባለው ስሜት ዝቅ ይላል። የሆነ መድረክ ላይ ያቀረብኩትን አንድ ኤግዛምፕል ይገራችሁ። ሁለት ሰዎች እስር ቤት ገብተው ነው እና ሁለት ሰዎች እስር ቤት ገብተው ነው አንደኛው አንደኛው ስንት ዓመት ተፈረደበት? አንድ ዓመት ተፈረደበት። አንደኛው ስንት ዓመት ተፈረደበት? ሁለተኛው ሰው ማለት ነው አንድ ዓመት ተፈረደበት። ከዛ ሁለቱም እስር ቤት ተገቡ በኋላ አንደኛው ልክ እንደገባ የመጀመሪያ ቀን ምንድን ያለ? አልሐምዱሊላህ ይመለከተዋል። አልሐምዱሊላህ ደስ የሚል ሁኔታ ውስጥ ነው ያለው። ሀገር አገባውና ለምን ነው አልሐምዱሊላህ የምትለው? አንተ እኮ እስር ቤት ተፈርዶብህ የገባው ይላል። እድሜ ልኬን መጽሐፍ አነባለሁ ብዬ ሳስብ ነበር። የሆነ ልጀምር ስል የሆነ ስራ ሲይዘኝ፣ ልጀምር ስል የሆነ ነገር ሲያቋርጥ የነበረው አልሐምዱሊላህ አንድ ንጹህ ዓመት አለኝ። ማንም የማይረብሸኝ አንድ ንጹህ ዓመት አለኝ። ስለዚህ ይህን አንድ ዓመት ምን አደርጋለሁ? መጽሐፍ አነባለሁ አለ። መደርደር ጀምር ኢስላማዊ መጽሐፍት እና ኢትዮጵያ ውስጥ የሚታወቁ ደግሞ ኮመን የሚባለው መጽሐፎች አለ መነበብ ያለባቸው የሚባለው ማለት ነው ኦሮማይ የቱጋዳ እና ያ ደረደረ። ከዛ ከውጭ ደግሞ ምን እንዳለን አሰባሰበና መጻፍ ጀመር አስመጣል። ሁለተኛው ግለሰብ አንድ አመት ተፈረደበት። ከመጀመሪያው ጀምሮ ፊቱ ተቆሳጥሯል። ከመጀመሪያው ጀምሮ ተናቀረ። ከዛ እንዲህ ያለ ይራመዳል ማታ ማታ ሰው በተኛበት ሰዓት ማለት እሱ እንዲህ ያለ ይመለለ ከእንት ማከለ ይቀራ ምንጭስ በጆሮ ማጣፍ ይቀራ ይላልና በዚህ ሁኔታ አሳለፈ ይላል። ከዘልክ አንዮር ሲቀራው ይሄን ያያለው በጣም በቃ ያለበት ሁኔታ የነበረው ማለት ኦልሞስት አጥቶ በጣም በተሸማቀቀ ሁኔታ ውስጥ አንዮር ቀራው። ያኛው ደግሞ መጽሐፍ አንባቢ በጣም ተናደደ። እንዴ ተናደደ ግን ተቃቆ ነው ያለው እና እንዴ እና ከተረስኳቸው ብዙ መጽሐፎች አሉ
ከወጣሁ እኮ ምን ላደርግ ነው? እንደገና ሌላ ህይወት እንትን ውስጥ ቻሌንጅ ውስጥ ሊገባ ነው። ስለዚህ ምን ሆነ? ቢዚ ሆነ። ያኛው ግለሰብ ምን አደረገ? በዚህ ሁኔታ ጨረሰ ማለት ነውና ይሄ የሰው ቤት የነበረው ግለሰብ ምን ይለኛል? ሁለት አይነት ሰዎች ተመሳሳይ ቅጣት የተቀጡ ሰዎች፣ አንደኛው አንድ አመቱ አንድ ወር ሆነበት ይላል። ያኛው ግን አንድ አመቱ 10 አመት ሆነበት ያሳለፈው ይላልና ውስጣችን ያለ ስሜት ውስጣችን የሚቀጣጠል መንፈስ ምን ያደርጋል? በጣም ኔጌቲቭ የምንላቸው ነገሮች ወደ ፖዚቲቭ መቀየር ይችላል። ፖዚቲቭ ብለን የምናስባቸው ነገሮች ኔጌቲቭ አድርጎ ሊቀየር ይችላልና ሀቂቃ በጣም ደስ የሚል እንትኖች ምን አለ መሰላችሁ? አሁን ባለንበት ዘመን እኔ በጉልበት የሚሳወረው ማሰለቸው ነገር ያለመቻል አትችልም የሚለው ጽንሰ ሀሳብ በጣም ተደጋግሞ ሲወራ እንሰማለን። ማለት አትችልም ይህንን ለዚህም ደርሻለሁ ምናምን ማለት እኔ በጣም ያስደስተኝ ማየት ከምወዳቸው ነገሮች ላስት እንትኖች ናቸዋል። ላስት ኮት ምናምን ምናምን አይቼ ልክ በተለይ 12ኛ ክፍል ላይ በጣም ደስ ይላል። ማለት ምንድን ነው የምትባቸው ላስት እንትኖች ማለት ነው ስቴትመንት ብሎ የሚቀመጡ ነገሮች። ብዙ ጊዜ የሚቀመጡት ነገሮች ምንድን ነው? የእንትን በጣም በኔጌቲቭ ኢነርጂ ውስጥ እንደተከበበ በጣም ፊል አደርጋለሁ። በጣም ማለት ነው አንድ ነጋዴ ሲነግረኝ ምን ይላል? እቃ ሲሸጥ ኦልሞስት ግማሽ ጊዜ ይሸጣለሁ አለ። ግማ አስለበስና የሆነ ሰው ግማሹ ሰው ግን ገዝቶኝ ይሄዳል። ለምን እለዋለሁ? ካስለበስኩት በኋላ ምን እለዋለሁ? ለምቀኛ ይለበስለት እለዋለሁ አለ። ለምቀኛ ይለበስለት ስለው ምን ይሆናል? በቃ እውነትም ለምቀኛ ይሉ ለብሰ ይሄዳል አለና ይህን ቴክኒክ እንጠላለን። አስሎ ምንድን ነው ለማለት የፈለግኩት ነገር ያሳለፋችሁበት የደረሳችሁበት ሞመንት ሀቂቃ በጣም የሚያኮራ ደስ የሚል ፖይንት ነው። ግን ከዚህ በኋላ ለመሻገር ከአሁን በኋላ የሚጠብቃችሁ ዩኒቨርሲቲ ነው። ከአሁን በኋላ ያለው ቻሌንጅ ራሱ የቻሉ በሮች አሉ። ስለዚህ ከዚህ በኋላ ምንድን ነው ፈረሱ ሜዳውም የናንተ ማለት ፈረሱ አሁን የትገባ የትወጣ አለ የሚባሉ ነገሮች ከዚህ በኋላ የሚቀሩበት እንደሆነ ፊል አደርጋለሁ። ከአሁን በኋላ ያለን የጊዜ ምንድን ነው ከራሳችን ጋር የምናሳልፍበት ሁኔታ ነው። በዙሪያችን መልካም የሚባሉ ግለሰቦች በተከበበን ቁጥር ዓላማችን ትልቅ ይሆናል። ዓላማችን የውስጣችን ያለው ትልቅ አቅሞች መውጣት ይጀምራሉ። እስኪ ከእናንተ ውስጥ አንድ በቃ ፈቃደኛ የሆነ ሰው በቃ እኔ እርግጠኛ ነኝ ውስጤ ያለውን አቅም አሟጥቄ ተጠቅሜ ያለው በጣም ደስተኛ ነኝ የሚል ሰው ከእናንተ ውስጥ በጣም በቃ ደስ በሚገርም ሁኔታ ያለኝን ፖቴንሻል በጣም ተጠቅሜ ያለ ተጠቅም ያለ ይሄ አልተጠቀምኩም የሚል ድምጽ ተጠቀሙ። በዚህ እናሳልፋለን ኢንሻአላህ። በመጨረሻ ሞዶ ኮት አለ እንዴ? አቲቲዩድ ኢዝ ላይክ ፍላታየር ዩ ካናት ጎ ኤኒዌር አንለስ ዩ ቼንጅ ኢት ይላል አይደል? አመለካከት የምንለው ነገር ስታቀየልክ እንደምንድነው እንደተነፈሰ ጉማ ነው። እሱን እስካልቀየርነው ድረስ የትም ሄዳችሁ ልክ በጣም ቤስት ሞዴል የምንለው 2021 ሞዴል የሆነ መኪና ጎማው ከተነፈሰ የትም ሊሄድ አይችልም። 1940 ሞዴል የሆነ ቮልክስዋገን መጥቶ ግን አቲቲዩድ ወይ ጎማ አራቱ ጎማዎች ጤነኛ ከሆኑ ግን ወደፊት ይሄዳል። አንዳንድ ሀገሮች ላይ ሊንከራተት ይችላል፣ ግን መሄዱ አይቀርም ነው። ስለዚህ መውሰድ ያለብን አማራጭ ይህም አንድ ግጥም ነበረችኝና እሱን አቅርቤ እወርዳለሁ ይሻላል። በዜማው ባለማድረጌ ይቅርታ ጠይቃለሁ። የወጠንኩት እድሜን ንቆ የስኬቴን ጫፍ አርቆ ሚጎትተኝ ከኋላዬ የሚያስቀረኝ ከዓላማዬ የሚገተኝ ከመንገዴ ትዕግስትን በመልመዴ ጆሮ አልሰጥም ተው ለሚለኝ በጽናቴ ለሚከሰኝ ትልቅ ሆኜ ተፈጥሬ እንዴት ልሂድ ጠፍቶ ክብሬ ባይሳካ እንኳን የተለምኩት እየሞከርኩ እየታገልኩ ያኔ ልሙት ምን ቢጠናኝ መራመዱ በትጋት መጓዝ በመንገዱ በተስፋ አስቆራጭ ከተደብቤ እሄዳለሁ ሳልዛነፍ ከሐሳቤ መሮጥ ባልችል እግሬ ሊከዳኝ እጄ ደግሞ ዳዴ ቢሳነኝ እጓዛለሁ ተንፏቅቄ ከቶ አልቆመ ቃሉ ነውና የጉዞ ስንቄ ምን ቢጨልም በኩለ ቀን በቀትሩ አልታይ ቢል ሳር ቅጠሉ ሰማይ ምድሩ እነብዳለሁ በልቤ ብርሃን ታግዢ እደርሳለሁ ከተራራው ጫፍ ህልሜን ይዤ ልቤ አይሰንፍም አይዘልም ጉልበቴ የኃይሌ ምንጭ እሱ ነውና ብርታቴ ጀንበር ሳጠቅ እንዴት ልቁም ዳገቱ ላይ የስኬት ጸዳል የድል ጮራ ቀርቦ ሲታይ ከመንገዱ ጥግ ደርሼ እንባዬን በሳቅ አብሼ እጅ አለመስጠት ትርጉምን አስተምራለሁ የጽናት ፍሬ እጅ አልሰጥም መቼ ተስፋ ቆርጥ ይችል
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اختفى أثرهم واهتدى بهديهم إلى يوم الدين أما بعد فالسلام عليكم ورحمة الله وبركاته ዲግሪ ዛችሁ በእንዲ መልኩ እናያችሁ አሚን በሉ አሚን ስለዚህ ምንድነው አንድ አንድ ሰው ሲቸኩል የተላዕሰሙ ሊሳኑ ይባላል መላሲን ተባተባልና ምንድነው አላህ ጀለ ወተዓላ ሱረቱ ልካህፍ ላይ እነኛ ጀግኖች ታሪክ ያረሳቸውን ታሪክ የሰሩትን ያላህ ጀለ ወተዓላ አንድነት የመሰከሩትን ብዙ መስዋዕትነት የከፈሉትን ከዛን አላህ ጀለ ወተዓላ ለተአምሩ መታያ ለተአምሩ ዲሞንስትሬሽን ያደረጋቸውን ሰዎች ኢነሁም ፊትየቱን አመኑ ቢረብሂም ወዚድናሁም ሁዳያ ኢነሁም ፊትየቱን እነሱ ወጣቶች ናቸው በአማርኛ ጎበዝ ይባላል ጎበዝ የሚለው ጉልበት ያለው መሮጥ የሚችል ኦልሞስት ከእድሜው ውስጥ ፍሩትፉል የሆነውን ጊዜ ነው ፍቱዋ ይባላልና ኢነሁም ፊትየቱን አመኑ ቢረብሂም በጌታቸው ያመኑ ናቸው ወዚድናሁም ሁዳ ለነሱ ቅናቻን መመሪያ ጨመርንላቸው ይላል እነሆ ፍትየቱ ሲባል በርግጥ ወንዶች ነበሩ እነርሱ ሴቶቹሳ ካላችሁ ሴቶቹስ ማይ ተዘነቁ በቁርአኑ እንደውም ሴቶቹ እንደ ማርያም ከሆኑ ማርያም ቤተል መቅደስን ሌሎች ካህናት ያልሰሩትን ስራ በመስራቷ በጥብቅነቷ በአቢድነቷ ልዩ ታሪክ በመስራቷ አላህ ገና ስትወለድ ወንድ ጠይቄ ሴት ሰጠኸኝን ስትል እናቷ وليس الذكر كالأنثى ሴቷ እንደ ማርያም ከሆነች መች ወንድ እንደ ሴት ይሆናልና አለ አላህ ግልጽ ነው ለዚህና እዚህ ጋር ያሉ እንስቶችን መፈልገው እንደ ማርያም እንደ ሳራ በጥብቅነት ጥግ ደረሱ ማለት ነው ሳራ ከኢብራሂም ጋር ግብጽ አገር ላይ ፍትና ሲገጥማቸው የግብጹ ንጉስ ወታደሮቹ ኢብራሂምንና ሳራን አንድ ላይ አይተው ሳራ በውበት ከሐዋ ቀጥላለች በአለም ሁለተኛ ማለት ነው ጉድ ሆነች እንስት አየን ከሱ ጋር ጠይቁት ሚስቴ ነች ካለ ግደሉት ኢብራሂም ስጠየቁ እህቴ ነች አሉ ኢልሃማ ሚንላህ ዋሽቻለሁ አሉ እንዳይገደሉ ተረፉ ከዛ በኋላ ንጉሱ ፊት ስትገባ ሚፈልጋት ለብልግና ስለሆነ ጌታዬ ሆይ ይሄን ሰውነቴን ባለቤቴ ያአላህ ነብይ አቡል አንቢያ እሱ እንጂ አላየውም ላጅ ነብይ አታሳይብኛ ልጅ ሊዛት ቢሞክር ብድግ ብሎ ፍርጥ ይላል ዱዓት አደርጋለች ፍርጥ ብሎ ከቀረ እሷ ኢብራሂምም ሄዱ ማለት ነው አረ ብድግ አርግልኝ ብድግ አሁንም ይሞክራል ይፈርጣል ይሞክራል ይፈርጣል እቺ ጅን ነው እንዲያመጣችሁልኝ ሰው ብላችሁ ይዛችሁልኝ ሄዱ ጥብቅነት ወደ አላህ መዋደቅ አያችሁ ለዚህ እንደሳራ እንፈልጋለን ማለት ነው አሲያ ቢንቱ ሙዛሂም ፈርዖን ስር ሆና እኮ ነው ያመነችው ከዛ በኋላ ማመኗን ሲያውቅ ፈርዖን ወፍርዓውን ዚል አውታድ ነው የሚለው የጭካሎች ባልተቤት ሁለት እግርን ሁለት እጅን ወጥሮ ከብቶች ነው የሚነዳበት ከብት በገጠር እኛ ገጠር አድገናልና ላም ሊታለብ ያዙ ሲባል ሽሆናው ድንገት እግራችንን ካገኘው ግብግብ ነው የሚያረገው አፍንጫህንና ፊትህን ቢያገኘው አስቡት ከብት ነው የሚነዳው ፈርዖን ከዛን ጌታዬ ሆይ ረቢ ابني لي عندك بيتا في الجنه ونجني من فرعون وعملي
ከፈርዖንና ከሰራው እኔ ነፃ አውጣኝ አለች። ከዛ በኋላ በጭካል ወጥሮ ገና ሲያስብ እኮ ነው ሊገላ ሲያስብ አላህ ጀነት የሰራላትን ቤት ነው ያሳያት። ففاضت روحها روحها وطى بدستها ማለት ነው በደስታ ብዛት ነው روحها ይወጣው። እንደዛች ያለች ጀግና ሴት እንፈልጋለን ከናንተ ውስጥ ማለት ለዚህ እባካችሁ እኔ ለወጣቱ የምለው ያገሪቱ አማና በእናንተ ላይ ነው። ከምንም በላይ ያአላህ አማና በእናንተ ላይ ነው። እናንተ ማለት እናንተ የቂብላ ሰዎቹ እናንተ መሐመዶቹ አይሻ ኸዲጃዎቹ እናንተ እስላም የሚገነባው ከናንተ ነው። If you are a broken brick የተሰበረ ሸክላ ከሆናችሁ ግርግዳው ይሰነጠቅብናል። ግልጽ ነው? እዚ ዲኗን የተማረች ሂጃቧን የምትጠብቅ አደብ ያላት አላማ ያላት የወደፊቱ ዶክተር የወደፊቷ አስተማሪ ፕሮፌሰር የወደፊቱ የሀገር መሪ ፕሬዝዳንት ጠቅላይ ሚኒስትር ኢንጂነር የወደፊቱ ኡማው በሚያስፈልገው መልኩ ሁሉ ለዚህማ እገሌ አለ መቸግሮ ይያል ኢንጂነር ቢያስፈልግ ዛቅ አርገን ይሁንላችሁ ዶክተር ቢያስፈልግ ዛቅ አርገን ይሁንላችሁ አላህ ያድርሰን ለዛ እንድንል ዛሬ የናንተ ማንነት ይወሰናል። ስለዚህ እኔ የምለው ሰባራ ብሎኬት አትሆኑ። ያዝ ምን ቀር ብላ ምትሄድ ሴት ሰባራ ብሎኬት ነች። እሚፈነዳ እግሩ ላይ ማለት ነው ስፕሪንግ የተገጠመለት ይመስል ሳይሰፋ የሰፋ ወጣት ሙድ ነው የምትሉት ወዲ ወዲያ የሚያወዛውዘው የተሰበረ ብሎኬት ነው ያሳፍረናል። ስለዚህ እንኩራባችሁ እናንተ በእኛ ኩሩ አንድ ላይ እንያያዝ። እና እኔ ሁሌ ወጣቱን እምለው ሳትደርሱ አትድረሱ ዲኖማው ሳትደርሱ አትድረሱ አልውሱሉ ቀብለል ውሱል يمنعል ውሱል ይባላል። ሳይደርሱ መدرس እውነተኛ መدرسን ይከለክላል። ወጣቱን مشغول የሚያረጋው አብዛኛው ማለት ነው ቻት አቤ መሽቀና ብሎ ያያል። ይሄ ነው ዩቲዩብ የሚባለው ነገር የዱንያ ትክክለኛ መገለጫው ነው። እሺ ሸክ ትፈልጋለህ ይሄው እዚህ ጋር አለ። ኮንስትራክሽን ትፈልጋለህ ይሄው እዚህ ጋር ሞልቶልሃል። ኸጥ ትፈልጋለህ አመጥ ያመጣልሃል። ፈሳድ ትፈልጋለህ በየአይነቱ ይሄው ዱንያ አጽዩ ጆይንት ቬንቸር ነው። እሺ ጆይንት ቬንቸር ይሄው እንደዚህ። አላህ ደግሞ ምን ይላል ሰዎችን ይፈትናል። አስሐቡ ሰብትን እኮ የፈተነው አሳዎቹ አታጥምዱ የተባለ حرام የተደረገ ቀን ይሁ ኩልኩል ብለው ይሁ ዳርዳርቻ በእጅ መያዝ እስኪቻል ድረስ حلال የተደረገ ቀን ድራሻቸው ጥፍ የحرامው የحرامው ግዴ ክር ይሁ ዝጭጋ እንዴ ነው ታች ስክሪን ማለት ነው حرام ያ ግን والله መባከን ነው ልንገራችሁ والله መባከን። አንድ ጓደኛችን ባካችሁ ፍቅራችሁ የሃይ ስኩል ፍቅር አይሁን አለ። ምን ማለትህ ነው ሲባል አንዷ ተነስተን እንዱ ይዘይ ጥፍ ትበልጥለዋለች። ከዛላ ወዴት ይላታል እሺ አትወደኝም ማለት ነው። ወዴት እኮ ስላለ ነው ወዴት ማለት ራሱ ያቅል ጥያቄ ማለት በቃ አትወደኝም ማለት ነው። ዋው ስለዚህ ወዴት የለም ይዟት ጭልል። ግን እንዳትረሱ የሃይ ስኩል ተማሪ ናቸው። የመጀመሪያው ለሊት እንደው ሌላው እንደተጠበቀ ሆኖ ሩሃቸው እስኪ ይትረፍ ቢባል የት ይደሩ? እዛ እሺ የትላሳደርሽ ሲባል ጭንቅ ሲለው ሞባይል ልንጠቅ ይላል። ከተማ ውስጥ ሄዱ ሌባ ሊሆን ሳይወድ በግድ ማለት የለውማ። ከዛ በኋላ ጭቅጭቅ ይጀምራል። አንቺ ጭንቅላት የሌለሽ ማሰብ ማጀል ስብ ተፈትበል እሺ ይሽሽ ጠፋው ምን ላብላሽ የላሳደርሽ አይ ተሰከንድ ላይ ቁርስ ሊመጣ ነው ምን ኡህ which is headache ያለ ቦታው ነው የመጣው
ከዛ በኋላ ምን ይሆናል? When poverty comes in at the door, love flies out of the window. የለችም በቃ ጭቅጭቅ ነው የሚታረው። ይሄ አይደለም ጊዜ አለው። አያችሁ? አሁን ተማሩ፣ አሁን ቅሩ። ከዛ በኋላ መመረቅ ይመጣል። ለውጤታችሁ ለሞያችሁ ትፈልጋላችሁ። ክፍያ የፈለከውን እንከፍልሃለን። ብቻ ስራለን የሚባል ባለሙያ እኮ አለ። Payment is not our headache. Do this. ትከፈልሃል። ከዛ በኋላስ ብሪቷ ስትሞላ ከቤት መስራት በፊት ቤት መከራይ ይቻላል አይደል? ና አልጋው፣ ና ፍሪጁ፣ ና ስቶቭ፣ ና ምናምኑ ይባልና ቤቱ ራሱ ይናገራል። እሺ አንድ ቀረኝ ይላል። ማን ይቀረው? ይገባል መለብ የፋሚሊ ሻራ ወደ ደንጋራ ይባላል። እዚህ ሲደረስ የልመና ደግቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑ ወራአት ልብ አያችሁ? on the right time ማለት ነው። ትደርሳላችሁ አትፈንዱብን። ክርስቲያን እና እባካችሁ በቃ እባካችሁ ሴት ልጅ ሂጃብ ስታደርግ የተሸፈነ ሉሉ አላህ ኮሴቶች እንዴ ነው ይገርም የጀነት ሴቶች እንዴ ነው ይገለጸው? አያችሁ እንዴ ነው ይገለጻቸው? ሉሉ ብሎ መክኑን ነው ያለው። የተሸፈነ ሉል ነው ያለው። የተሸፈነ ሉል በጊዜው ለባሏ ክንብንብ ያለችው ግልጥ ስትል ራሱን ስቶ ይወድቃል። ማህባብ ሊባለው ነገር ልቡ ላይ ይታተማል አይወጣ። አለበለዚያማ ተገላልጣ ተወጣጥራ እንዲህ የምትለው ከአሊፍ እስከ ያ ያለው ይቀራታል ይሞጥላታል ማለት ነው። በአይኑ የሁሉ ትሆናለች ያኔ ትወርቃለች ማለት ነው። ስለዚህ እኔ አንድ የአላህ ባሪያ ነኝ በእና አንቺ ለወደፊት ቁርአኑን ተፍሲሩን የሚችል እስላምን የተረዳ ሸንቃጣ ከሱስ የነጻ እንዲህ ሆነ ቁም ነገረኛ ብለሽ በይ። አንተም እንደዚሁ የኔዋ የኔዋማ ብለህ ወስፍ አስቀምጥሽ አብሽር። አንተ ብቁ ሁን እንጂ ትለመናለህ። እሺ መለመልኩ አይደለም ትለመናለህ፣ በኢሻራ ማለት ነው። ይመጣል ግን ጊዜው ይدرس። እባካችሁ እኔ ይሄንን የተናገርኩት ሌላ ዋዝ ጠፍቶኝ አይደለም። because this is አረብኒ በቃ the main issue እኮ መነሳት ያለበት ነገር ስለሆነ ነው። አትባክኑብን ቁም ነገረኞች ሁኑ። አላህ እኛን ወደ ዱንያ ሲያመጣን የሱን መልእክት በዱንያ ላይ ልንፈጽምና ልናስፈጽም ነው። አካላችን ንግግራችን የኢስላም ኩራት መሆን አለበት። እባካችሁ come to the line come to the point ሰዓት የለኝም በጣም ይቅርታ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሽክራን ኡስታዝን ከልብና መሰግናለን። ምናልባት እዚህ መድረክ አዘጋጆች መድረክ እንደመመራ ወይም ከተነጋገርን በኋላ ጠዋት የፕሮግራም ዝርዝር ሲሰጡኝ እንዳታነሳው አደራ ያሉኝ አንድ ነጥብ ነበር። እኔ ግን ያው ብዙ ጊዜ እንቢተኛ ነኝና ምንም ማረጋችን ተፈጥሮ ይሆን አነሳለሁ። ለምን እንደሆነ ማነሳው ምናልባት ኡስታዝ አሁን የተናገራት ነገር ጋር ስለገጠመኝ አደራህን ስለ ፖለቲካ ስለ ምርጫ ምናምን መድረክ ላይ እንዳትናገር ብለውኝ ነበር። አስተንቅቆይ ነበር። ለምን አነሳውት መሰላችሁ? ምርጫ ቦርድ እጭ ሆኜ ለመቅረብ ለአዲስ አበባ ምክር ቤት ለመዘገብ ሄድኩኝ። ከዛ ቁጭ ብዬ ፎርም እየሞላው ቅስቀሳ እንዳይሆንብኝ ፎርም እየሞላው አንድ ልጅ መጣ። የሌላ ፓርቲ ተወዳዳሪ ነው ወይም ደግሞ እጩ ነው። እሱም ፎርም ሊሞላ ሰልፍ እየተበቀ ነው። ዛ ሞልቼ ምናምን ተካልኩ በኋላ አቃለው ልበል ምናምን አለ። ሊሆን ይችላል አልኩት። አው ፌስቡክ ላይ ሰሞኑን የሆነች መታወቂያ የነጻነትና እኩልነት ፓርቲ ላይ መታወቂያ ወደዚህ ወደዛ ሲዟዟር አይቻት ነበር አለ። ነን ሙስሊም ነው አጋጣሚ ሆኖ ልጁ የኢዜማ ፓርቲ የኮልፌ ቀራኒ ክፍለ ከተማ ተወዳዳሪ ነው።
እኔም እዚሁ ኮልፌ ቀራንም ወዳደሩ አጋጣሚ ሆኖ ማለት ነው። ኢንዌስ እዛማ አቃሎ እዛ ላይ ምናምን ነገር አለ እንጂ ታዲያ አንተ ድምጻችን ይሰማ ምናምን አይደለህ እንዴ? ሹፉ በምን ሊመታኝ እንደፈለገ ማለት ነው። አዎ ነበርኩ እኮና እዛ መጅሊስ ውስጥ ሰራ ይላል አለኝ። ቃል በቃል ማለት ነው ሐቂቃ ነው ነግራችሁ። እኔ መጅሊስ ውስጥ አልሰራም። መጅሊስ እንዲስተካከል ግን ከታገሉት መካከል ነበርኩኝ። ዛሬ ደግሞ ሀገር እንዲስተካከል ከሚታገሉት ጋር አለሁኝ ብዬ የዘጋውበት እንትን አለና ይዘጋሉ። በጣም ባክግራውንዳችንን ሊጠቀሙበት የሚፈልጉ በጣም ብዙዎች አሉ። በጣም ነው ኢንስፓየር አረገኝ። ከዛ በኋላ ነው በደንብ እንደውም የበለጠ መስራት አለብኝ አውጪ ይሄንን ትርክት መስበር አለብኝ ወደሚለው ወሰደኝና ዛሬ ላይ ይሄኛው ሌላ አንድ ክፍል ሊሆን ይችላል። ህይወታችን ላይ በተመሳሳይ መልኩ ነው ብዙ ጊዜ እናሳል። ለምን ነው መድረኮች ላይ እናም ሁሌ ሴቶች የምትመክሩት ወንዶችንም መከሩ ምን በጣም ብዙ ሰዎች አሉ። ናም ልክናችሁ በተወሰነ መልኩ ግን የበለጠ ግን ጫናው ጥቃቱም በኋላ ላይ ይሄ ኮንሲኩዌንስ የሚያመጣው የመጨረሻው ውጤት የሚከፋው እህቶቻችን ላይ ስለሆነ ነው ብዙ ጊዜ ሴቶች እህቶች የሚባሉ። ቀደም ኡስታዝ አቡያ ሲረም ሲነሳ ሲያወራ ታርጌቱ ወይም በተወሰነ መልኩ ጥቆማ ወደ ሴቶቹ ሲያደርግ ነበር። ብዙ ጊዜ ልብ ብላችሁ አይታችሁ ከሆነ ለትዳር የሚመርጥ ወንድ ኢማን ያላት ሴት ነው የሚለው። ኢማን ያለው ወንድ ሲባል ብዙ ጊዜ አንሰማም አይደል? ደፈለገ ሆኖ ዞሮ ተሽከርክሮ መጥቶ ስንቱን እህቶቻችንን ህይወታቸውን አበላሽቶ ይመጣና ኢማን ያላት ሴት ይላል። እختي አንቺ እኮ ህይወት አንዴ ከተበላሸ በኋላ እኮ በጣም ሪስክ አለውና አባካቹ አሁንም ቅድም ኡስታዝ አወያ ሲል እንዳለው እንዲህ አይነት ርዕሶች ደፍረን ቀጥታ መወያየት መነጋገር አለብን። የተሻለ ምንን ሰዎች ካለን ዳይሬክትሊ ማስቆም እንችላለን ያስቆምን መነጋገር መወያየት ያለብን ነገር መወያየት አለብን። በጣም ዋጋ እየከፈልንበት ነው። ሰሞኑን አንድ ሚቲንግ ላይ ነበርንና ከሆኑ ወንድሞች ጋር ወላሂ ኦልሞስት በቀጠፍተን እኔ ምን አይነት ቋንቋ እንደሚገልጸው አላውቅም። ወጣት የለም ከስረናል ፉሊ ከስረናልና ያሉት ሌላ ቦታ ነው። ወጣታችን ያለው አሁንም ሌላ ሩቅ ቦታ ነውና አባካቹ ይበልጥ ነው ብላችሁ ምትጨቃጨቁት ነገር ተውት ብያችሁ ተቀቀላችሁ ብሉት ብያችኋለሁ። ወክሱል ቢላ በዚህ ወርድ ማለት ምክንያቱም እዚህ ጋር መጅሊስ ምርጥ መጅሊስ ቢኖር ተብላሽ ማህበረሰብ ወይ የጠፋ ህዝብ ካለ ማን ሊመራ ማን ሊያስተዳድር ነው የሚመጣውና አባካቹ ወላጆች አጋጣሚ ትታዩኛላችሁ አስቡበት። ልጆቻችን ምን ለብሰው ይወጡ የት ይወሉ የት ይመጡ ነው በጣም አነጋጋሪ ነውና አባካቹ ተነካቂን አድርግ ለማለት ያክል ነው። ካጀንዳ ወጣሁት ሰዓትም ብዙ ወሰድኩኝ። በቀጥታ የግራጁዌሽን ስፒች የዛሬ አመት እዚሁ መድረክ ላይ አስጀምረነው ነበር። ሌሎች ትላልቅ መድረኮች የመረቃ ፕሮግራሞች ላይ የግራጁዌሽን ስፒች ወይ ነው የመረቃ መልእክት ንግግር ይቀርባል። ዛሬም አንድ ታላቅ ሰው በክብር እዚህ መድረክ ላይ ተጋብዘዋል። ዶክተር ኑሩ መሐመድ የአርሲ ዩኒቨርሲቲ እንግዲህ ሌክቸር እንደሆኑም እየተነገረ ነው። ዶክተር ኑሩን በክብር ወደ መድረክ እንጋብዝና የመረቃ ስፒች ለተመራቂዎች ያደርጋሉ። ከዛ በኋላ መመረቃቸውን በእለቱ ተመራቂ መሆናቸውን እና በስርና ወደ ቀጣይ ፕሮግራም እንዳለን አባካቹ ተማሪዎች በክብር ተቀበሉ። በመጀመሪያ ደረጃ እድሜን በሙሉ ከካሜራ ሲሸሽ ነበር የመርኩትና እናልባት ዛሬ ለመጀመሪያ ጊዜ ካሜራ ውስጥ የገባው ይመስለኛል። ከዚህ በፊትም አንድ የግራጁዌሽን ፕሮግራም ላይ ያኔ እንደዚህ የሶሻል ሚዲያው ዓለም ሳይሰፋ ገብቼ ነበርና ብዙ ጊዜ ካሜራ አፈራለሁ። ደም ስለሚመጥ ይሁን ቀደም እንደተባለው እናልባት ብዙ ነገር ይዞ ስለሚመጣ አላሁ አለም አለይሃዲን ዛሬ ስለተገኘው በጣም ደስ ብሎኛል። በተለያዩ ሚዲያ ማጋቸው ብዙ ወንድሞቼ ፊቴ ይገኛሉ። ከዛ በዘለለ ደግሞ እናልባት ወንድም ያስማማው ያስተውስ ይችላል አብረን አንድ ክፍል ተመረናል። ዛሬ ባከል ስለአገኘው በጣም ደስ ብሎኝ። ኑሩ መሐመድ አህመድ ይባላል። ተወልጄ ያደኩት ደሴ ከተማ ነው። እስከ 12ኛ ክፍል ድረስ ደሴ ዛው ተምሬ ወደ ዩኒቨርሲቲ ነጥብ ሲመጣልኝ ከደሴ ወደ አዲስ አበባ ለመጀመሪያ ጊዜ መጣሁ ማለት ነው። ከደሴ ስወጣ በቃ የመጀመሪያ ጊዜ ነበርና ኖርማሊ ደሴ ላይ ያለውን የጀማዓ እንቅስቃሴ ባወራው ሰዓት ሊበቃ ስለማይችል ግን
እዛ ተወልዶ እንዳደገ እንደ አንድ ልጅ የጀማዓ ፍቅር በጣም ያለኝ በህይወቴ ከጀማዓ ወጥቼ መኖር የማልችል አድርጌ ነበር ማስበው ራሴን ማለት ነውና when I came here for the first time college of commerce ገባሁ ከዛ በፊት ያለውን ታሪክ እናልባት ሰዓት ስለሌለ እንጂ ባነሳው በጣም ደስ ይለኛል ማለት አለፍ አለፍ አድርጌ ላንሳው 12ኛ ክፍል እስከማር ድረስ ለምን ምማር ይመስለኝ እንደነበራችሁ ልንገራችሁ ለአባቴ ምማር ይመስለኝ ነበር My father was a teacher. He taught for the last 26 years. 26 ዓመት አስተምሯል አባቴ። የማስተማር ፍቅር እንዲኖረኝ አድርጎኛልና በጣም ጎበዝ ተማሪ ይወዳል። እንደ አጋጣሚ ሆኖ ደግሞኛ ቤት ሁሉም ይነካካል እንጂ አይጎብዝምና 9ኛ ክፍል ሆቴ የሚባል ትምህርት ቤት ገብቼ ስማር ከ50 ተማሪ 46ኛ ወጣሁ። ከ50 ተማሪ 46ኛ ኢማጂን ማለት ትርጉም ስላለ ነው የምነግራችሁ ከዛ አባቴ በጣም አዘነ እኔ በህይወቴ ከመወዳቸው ሰዎች ውስጥ ማለት ሁሉም ሰው አባቱን ይወዳል እናቱን ይወዳል አባቴን በጣም ወደዋለሁ በጣም አከብረዋለሁ እና በጣም አዝኖ መጣና አናገረኝ ኳስ በጣም ወዳለሁ አጎቶች ምናምኖች ይማሉ ሙዚቃ ምናምን ይመካከሩ የነበሩ ያኔ ጀህልያ ስለሆነ ጠራኝና በስነ ስርዓት ትምርት የምትፈልግ አባቴ በጣም ሊብራል ነው ትምርት የምትፈልግ ከሆነ ይሄው ተማር ሙዚቃ የምትፈልግ ከሆነ ይሄው ዝፈን ኳስ መጫወት የምትፈልግ ከሆነ ይሄው ተጫወት ካሁን ሰዓት ጀምረ የፈለከውን ነገር አድርጋለ ምክንያቱም እንደምታውቁት ዘካባብ ያለው የትምርት ፖሊሲ እስከ 8ኛ ክፍል ድረስ በአማርኛ እንማርና 9ኛ ክፍል ላይ እንግሊዘኛ እንገባለን 8ኛ 5ኛ 4ኛ ምናምን ስማር እንግሊዘኛ 60 ከ60 ደፍኛለሁ ተጨጭቦልኛል ያስተማሪ ልጅ ስለነበርኩ والله ግን አላቀም እንዴት እንደደፈንኩት አላህ ነው የሚያውቀው 9ኛ ክፍል ስገባ everything was new ለኔ ማለት ነው ሁሉም ነገር አዲስ ነው ቋንቋም ማራለሁ ሳይንሱንም ማራለሁ በጣም ከብዶይ ስለነበረ ነውና ጓደኞቼ ምናልባት ይሄን ፕሮግራም ሜ ጓደኞች ይኖሩ ይችላሉና ያሾኩብኝ ነበር በቃ እነሱ 9ኛ ክፍል የደገሙ ጓደኞች ነበሩ ከወይዘሮ ሲን ከሚባል ትምህርት ቤት ተምረው እኛ ጋር የመጡ ወይዘሮ ሲን ለመጀመሪያ ጊዜ የተዘጋው እኛ ጋር ነበርና አንተ ካለፍክ በቃ ያሉ በጣም ሙድ ይዙ ነበር በዘመናዊ ቋንቋና አልহামዱሊላህ ለመጀመሪያ ጊዜ ትምርት ከብዶኝ አለቀስኩኝ ማለት አንደርስታንድ ማድረግ አቅጦኝ ማለት ከ46ኛ ሰከንድ ሴሚስተር ላይ 6ኛ ወጣሁ አባቴን ደስታውን ሳይ ራሴን መቆጣጠር እስኪያቅተኝ ድረስ አለቀስኩ ከዛ በኋላ ለአባቴ ለመማር ቃል ገባሁ አልহামዱሊላህ መስጂድም በደንብ መሳተፍ ጀመርኩ ጀማዓዎችን በጣም መንቀሳቀስ ጀመርን ምናምን 10ኛ ክፍልም ውጤት መጣ አለፈን 12ኛ ክፍልም ውጤት መጣ አለፈን ዩኒቨርሲቲ ላይ ገስደስ አልহামዱሊላህ እኔ ጋር የሚወዳደር ተማሪ አልነበረም ማለት ነው መጀመሪያው ሴሚስተር 3.9 አምጥቼ ለካ እንደዚህ ማድረግ ይቻላል ወደሚለው ነበር ስለዚህ እናንተ ባክ ሂስትሪያችሁ ይቅር ችግር የለውም እስከዛሬ ድረስ ሰነፍ ተማሪ ልትሆኑ ትችላላችሁ አም ሶሪ ፎር ዩዚንግ ዘ ወርድ ሰነፍ መካከለኛ ተማሪ ልትሆኑ ትችላላችሁ ጎበዝ ተማሪ ልትሆኑ ትችላላችሁ ጊዜው አረፈደ አሁንም መቀየር ይቻላል ከዛ በዛ ፖቴንሻል ቀጠልኩኝ ይሄን በማደርግበት ሰዓት ግን ፎር ዩ ሰርፕራይዝ ለመጀመሪያ ጊዜ እዚህ መጣሁ College of Commerce ደረሰኝ BAIS ቢባል ዲፓርትመንት Business Administration and Information Science ቢባል ዲፓርትመንት ማለት ነው እዛ ገባሁ በእኛ ጊዜ ለመጀመሪያ ጊዜ ኮሜርስ 2000 ተማሪ ተቀበለ 2000 ተማሪ በጣም ብዙ የሚባል ተማሪ ነበር አካውንቲንግ ወደ 13 ሴክሽን ነበረው Business Administration and Information System ቢባለው 6 ሴክሽን ሌሎቹ አጠቃላይ 6 ሴክሽን አካባቢ ነበራቸው በጣም ከፍተኛ የሆነ ኮምፒቲሽን የነበረበት ጊዜ ነበር አልহামዱሊላህ እንደዛ ሆኖ ተማሪዎች ለመጀመሪያ ጊዜ አዲስ ካምፓስ ገባን ምክንያቱም ሰንጋታራ የነበረው ኮዌስ እኛን አኮሙዴት ማድረግ ስለማይችል ማልባት ታውቁት ከሆነ ወደ ጎተራ አካባቢ ወንጌላዊት ህንጻ ፊት ለፊት አዲስ ህንጻ ተከራየና እዛ አስገባን ሁላችንም አዲሶች ነበር والله ለኔ ከጀማዓ ወጥቶ መኖር በጣም ከባድ ነበር ነግሬያችኋለሁ ጀማዓ ውስጥ ነው ያደኩት የጀማዓ ልጅ ነኝ እና ጀማዓ የሚሰገድበት ቦታ የለም ምናልባት መታቆት ከሆነ ቦታ 54 የሚባል መስጂድ አለ ትንሽ ወደ ውስጥ ገባ ብሎ ትንሽ ራቅ ያለ ነው እዛ መስጂድ ይሄን ነበርና ምን ሰግደው አንድ ጊዜ
በቃ ይሁን ሰው መፈለግ አለብኝና ፋይት ማድረግ አለብኝ ካስተዳደሩ ጋር መነጋገር አለብኝ ቢይ ያሰብኩኝ ይሄድኩ ነው ያአላህ ነገር ሆነና በጣም ረዘም ያለ ወፈር ያለ ደንደን ያለ አንድ ልጅ ከፊት ለፊት ሲመጣ አየሁት ግንባሩ ላይ ኑር አለ በጣም ደስ አለኝ ይሄን ልጅ ልጠይቀዋልኩኝና ቀጥ ብዬ ወደ እሱ ሄድኩኝና አሰላሙ አለይኩም አልኩት አሁን እንግሊዝ ሀገር ላይ ያለው ምናልባት ይሄ ፕሮግራም ያዩ ይችላል ወአለይኩም ሰላም ወራህመቱላሂ ወበረካቱ አለ ኑር ባላለው ስለው ኑር ባላለው አለ አታሽፈብኝ አልኩት ለካ ስሙ ኑር በራ ነው እሱ እኔ ኑር መሐመድ ነውና እንዴት አሽፈብኝ አለ ስለው አያሽፍኩ አይደለም አለኝና ኑር በራ ነው ስሜ ኑር በራ ነው ስሜ አለኝ አልሐምዱሊላህ ከሱ ጋር ነን ተነጋገረንና እዛ አካባቢ ላይ والله የሚኖር ሙስሊሞች ነበሩ ቤታቸው ለኛ አንድ ክላስ ቤታቸው ሰጡንና በመጋረጃ ከፍለን መስገድ ጀመረ ከኮሌጅ ጎን ማለት የውዱ ውሃ ይሰጡና ሽንት ቤት ያስቀምጡና የዳዋ ፕሮግራም ሲኖርን ዳዋ እናደርጋለን ወይም ኡስታዞችን ጠርተን ዳዋ እናስደርጋለን አንድ ቀን ሳይሰለቹ ፕሮግራም ሲኖርን በጋርደው ድግስ እየደገሱ ሁሉን ነገር እያሟሉ እያበሉ እያጠጡ አልሐምዱሊላህ ለመጀመሪያው አመትና ሁለተኛው አመት ተጋመሰ መጨረሻ ላይ መንገዱ ሲሰራ እነዛ ሰዎች ከዛ አካባቢ ላይ ሊነሱ ቻሉ ማለት ነው አላህ خير خير ጀዛቸውን አላህ ይክፈላቸው ወደፊትም የተሻለ ቦታ አላህ እንደሚመነዳቸው ተስፋ አደርጋለሁ ይሄ ሁሉ አንቅስቃሴ ባለበት ሰዓት ተማሪው እኔ በጣም አክቲቬት አድርገ ነበርና ተሰባሰብንና አሚር ይመረጥ ተባለ አሚር ተመረጠ አሚር ሲመረጥ የመጀመሪያው ሰው ነው ኢልሙ ኑሮኝ አይደለም ወይም ደግሞ ያ ነገር ኑሮይ ሳይሆን በቃ ትንሽ አክቲቭሊ ፓርቲሲፔት አድርገ ስለነበረ ምክንያቱም ከጀማዓ መውጣት ለኔ ሞት ስለሆነ ከዛ ያንን በአሚርነት ያገለገልኩኝ ሲሄድ ተማሪዎች ይገረሙ ነበር በቃ ኑር ሊባረር ነው ሊባረር ነው ዛሬ ይባረራል ነገ ይባረራል والله የክላሴ ተማሪ አይደለም ድፍን የቢአይኤስ ዲፓርትመንት ተማሪ ይሄን አይዲ ነምበር ያውቀዋል ከፊት ለፊት ስለመሆን ማለት ነው ምክንያቱም ማህበረሰባችን ውስጥ ያለው አመለካከት ሰው ሃይማኖቱን ከተከ ግራውንድ ላይ እንድንሰግድ ተፈቀደልንና ሙሉ ረመዳን ተራዊ ሳይቀር ሰገድንበት ተራዊ እየሰገድን ኢፍጣር ፕሮግራም ያኔ ትልቅ ሰዎችን አናግረን ቴምር ምናምን ይመጣል ቴምር ይዘን ይገባል ምክንያቱም ኮሜርስ እንደምታውቁት ነን ካፌ ነን ዶርሚተሪ ነው ዶርም የለንም ካፌ የለንም ስለዚህ ምን ጊዜም ይዘን እንገባለን ስንገባ ለጠበቆቹን ሰጣቸዋለን ምናልባት አሁን ብትሄዱ ላያስታውሱኝ ይችላሉ ስሜ አረፋት ነው እነሱ የሚያውቁት ለምን አላህ ይዘንላቸው ያሲን አረፋት ሲለብሱት የነበረው አይ ጥምጣም ነበር እኔ የምጠቀም የነበረውና ጁማ እኔ አዛለሁ ሁሉም ሰው ጀለቢያ ያለው ጀለቢያ ይልበስ ከሌለ ያኔ ቲሸርቶች ነበሩና ቲሸርቶች ሁሉም ቲሸርት ለብሶ ነው የሚመጣው ሙአዚን አለን አንሳር ይባላል አንሳር እሱ ጁማ አዛን ያደርጋልና አዛን ውጭ ድረስ ይሰማል ሰንደሎች አሉ ሽቶዎች አሉ በቃ ግቢ ያስታውቃል ጁማ መሆኑ
እና አራፋት ምናምን ነው የሚባለውና የግቢው አስተዳደር አንድ ቀን መልእክት ላከብኝ። እባክህ ሃይማኖትህን በልክ አድርገው እንዳታሰልመን እፈራለሁ አለኝ። ኢንሻአላህ የአላህ መልካም ፍቃድ ከሆነ ተሰልማለህ። እስልምና ለኑር ብቻ ሳይሆን የመጣው ለዓለም እዝነት ነው በየመለስኩለት አላህ ያህል እንደዛ የሆነ ውጤቴ አልሐምዱሊላህ ጥሩ የሆነ ሙስሊም ተማሪዎችን እንረዳዳለን እንኩራረጃለን አይደለም ባይዘው እንረዳዳለን። እንዴት ቱቶሪያል ፕሮግራም እናዘጋጃለን። መምህራኖቼ ሁላ ያውቁኛል። ክላስ እገባለሁ የማቆውን አስተምራለሁ ይማራል ሁሉም ስራውን ይሰራል። ያ ነው ባይዘው መረዳዳት ስንል በዛ ሴንስ እንድትወስዱትና አልሐምዱሊላህ ጥሩ ነገር የሆነ የሆነ መጨረሻ ላይ ካስተዳደሩ ጋር በትሽት ተጣለ። እናልባት ፒስቲቪ በጣም ፒክ ላይ የደረሰበት ነበር በኢትዮጵያ ማለት ያ ዶክተር ዛኪ ናይክ ስራዎች የተረጉሙ በአማርኛ የሚቀርቡበት ምናምንና ፒስቲቪ ላይ ደስ የሚል ሎጎ ነበር። እናልባት የሚያስታውሰው ካለ ሞቶውን የሚነግረኝ የፒስቲቪ ሞቶ Islam is the solution for humanity. እና እዚህ ጋር ከጀርባ Islam is the solution for humanity ላይ ቲሸርቱ ከፊት ለፊት ደግሞ ቁርአን the building block of Islam ነው የሚል ያሳተፈው ቲሸርት ማለት ነው። በዛ ቲሸርት ምክንያት ተጋጨን። ዝርዝሩ ምንም አይጠቅማችሁ ምን ተወውና ጠራኝ ጓደኞቼ ጋር አስተዳደሩ ገባል። ልክ እንደገባ መጀመሪያ ነገር ያለው ምን መሰላችሁ? እንደዚህ እንዳላችሁ ሰብስቤ እናንተን ወደ ፍርድ ቤት መላክ ነው። This was the first word he said it. I know the strategy. የሱስ ስትራቴጂ መጀመሪያ ክራሽ ማድረግ ነው እዚህ ውስጥ ያለውን ነገር። ይሄንን የኛን ሜንተር ስትሬንግስ ከሰበረ በኋላ ከዛ በኋላ አረለም አረ ይቅርታ ብለን እንድንሄድ ነበር ሲፈልግ የነበረው። ከዛ አባት በልጁ መጨከን ከቻለ ምን ችግር አለ አልኩትና ከዛ ሊያናገረን ሲ ወንበር ስላለ መቀመጥ እንችላለን አልኩት። ቀና ብሎ አየኝና አሃ አንተው ነህ አለኝ። ከዚህ በፊት ተገናኝተን ስለነበር መስጊድ ቦታ ስንጠይቅ ማለት yes እኔ ነኝ አልኩት። ተቀመጥ ቲሸርቱ ላይ ትንሽ የሰራ ነው ፋውል ነበር ማለት ፋውል ከተባለ እዚህ ደረቱ ላይ የአዲስ አበባ ዩኒቨርሲቲ አርማ ሎጎ ተቀመጥ ነበር። ሴኩላሪዝም ምናምን በሚባልበት ሰዓት ስለነበረ የኛ ሐሳቤ የነበረው በዛኔ በነበረው አእምሮ we are belongs to Addis Ababa University that is that was our just intention laga ya interpretation allo ila interpretation demo like nasu interpret yaderagut Addis Ababa University islimna taqawma ayet yimiltir settawtalena wede 200 t-shirt tabetno neber astawusallo kaza what would be the possible solutions lo just collect it and burn it what connection no menegrachu just collect it and burn it. I was shocked. ምክንያቱም ያኔ 30 ብር 40 ብር ነበር ቲሸርት የሚሸጠው። ተማሪ ነው ለዛው ነንዶርሚተሪ ተማሪና ያንን ሰለሰብ ችግር የለውም አልኩትና ለወጣስ አስፈረመኝ። ፈረምኩለት የሆነ ጊዜ ጠራኝና ኑሩ you are not graduate from this university አለ። والله አልኩት የኔ መመረቅና አለመመረቅ ባንተ ቢሆን ኖሮ አሁን ስጁድ አረግልህ ነበር። የኔ መመረቅና አለመመረቅ ባንተ ሳይሆን በማን ነው? በአላህ ይሄ ሆነ አለፈ። ተመረኩኝ። የግራጁዌሽን ቀን ሰቃይ ከሚባሉ ተማሪዎች ነበርና እኔ ስሜ ተጠርቶ ሽልማት ወስጄ ስከመው ድረስ he was looking at me he got surprised why because እስልምና ላይ ጠንከር ብለን ምን አለን የሚሉ ተማሪዎች በሌላው መንገድ ሲታዩ ሰነፍ ናቸው የሚል ምን አለ አሰምሽን እዚህ ውስጥ ተቀምጦ ስለነበር ያላህ መልካም ፍቃድ ሆነና በሰቃይነት የጨረስኩኝ። ማስተርስ ስማር ደግሞ እሱ ዶክተር ሆኖ እኔ ሊያስተምር መጣ። በመጀመሪያው እይታ ላይ ለየኝ ከዛ በኋላ ግን በጣም አወራን ዝርዝሩ። እንግዲህ የሰው ልጅ ቀደም ኡስታዝ የተናገረው ነገር አለ ዛሬ ላይ ትክክል ነው ብላችሁ የምታምኑት ነገር እድሜ ልካችሁን ትክክል አይሆን ማለት ከቁርአንና ከሐዲስ ውጭ ያለው ነገር ማለት ነው። አመለካከት አቋም አምሯችሁ እየበሰለ ሲመጣ የናንተም እይታ በዛው ልክ እየተቀየረ ይመጣና ዛሬ ላይ የቆማችሁበት ነገር ነጋት ቆሙ። ስለዚህ ማለት ነው የሰው የከዛ የተነሳ ይመስለኛል ብዙ ነገር ዲል አደረገና ተወያየ። አልሐምዱሊላህ መጨረሻ ላይ በዛው ልክ ጨረስኩኝ። ስለዚህ እናንተም ዛሬ ላይ ያላችሁበት መንገድ ጀምራችሁታ ነገ ከኛ የተሻላችሁ እንደምትሆኑ ተስፋ እናደርጋለን እንደምትረዳዱን ተስፋ አደርጋለሁ። ይሄን ካልኩ በኋላ 9 ደቂቃ 15 ደቂቃ ስለሆነ ነውና አንድ
አደራ ብቻ ነው መሰጣችሁ። መነሳነስ አዙሩ አደራችሁ። ለምን እንደማደራችሁ ልንገራችሁ። ግራጁዌሽን ብርቅ መሆን አለበት ከሚሉት ሰዎች አንዱ ነኝ። ታውቃላችሁ ግራጁዌሽን ወይ መነሳነስ የሚዞረው ፈርስት ዲግሪ ሲመረቅ ነው። አንድ ሰው ማስተርስ ሲመረቅ አዙር አይባልም። ፒኤችዲ ሲመረቅ አዙር አይባልም። እጥም ስለዚህ ተመራቂ ተማሪዎች ከታላቅ ክብር ጋር ከመቀመጫችሁ እንድትነሱ እጠይቃለሁ። እንኳን ለዚች ቀን አላህ በሰላም አደረሳችሁ ይያልኩኝ አንድ ትልቅ አደራ ሰጥቻችሁ ጨርሳለሁ። ምክንያቱም የማስመረቅ ስልጣን ስለሌለኝ ሰለብሬት ስለምናደርግ አንዴ በጣም ከምንወዳቸው ኡስታዞች ውስጥ አንድ ኡስታዝ ዳዕዋ እንዲያደርጉ ለተማሪዎች ጋበዝኳቸው። ኡስታዝ ሐሚድ ሙሳ ናቸው። አላህ ይጠብቃቸው። ከዛ ኡስታዝ ንስኪ ተማሪው እየሰነፈብን ነውና ስነ ትምህርት ዳዕዋ አድርጉልን አላቸው። ኡስታዝ መጡ። አላህ ሩን ደዚህ ነው አላህ ይሄ ሁላ ተማሪ ነው አላህ ከሰራቸው አላህ በጣም ደነገጥኩ። ምክንያቱም ስነ ትምህርት ኑና መከሩልኝ ይያልኩት ገና ትምህርት ሲነሳ ከሰራቸው ያለኝ አንድ ኡስታዝ በጣም ነው የሚያስደነግጠው። በጣም ደነገጥኩኝና አደራ ራስ ነጠቅ ነገር ይዛችሁ እንዳትይኑ ልጨርሳለሁ። እናንተ የምትማሩት ለማን ነው አሉ። በጣም ወሳኝ ጥያቄ። ለብር ብላችሁ የምትማሩ ከሆነ ወላሂ አንድ ሊስትሮ አሉና በጣም ጎበዝ ናቸው ካልኩሌት ያደርጉ። አንድ ሊስትሮ በቀን ይሄን ያክል ቢሰራ ይሄን ያክል ቢያገኝ ይሄን ያክል ቢያገኝ ይሄን ያክል ቢያገኝ አሉና አንተ ተምረ በፈርስት ዲግሪ ይሄን ያክል ብር ነው የምታገኘው። ስለዚህ ከስራል ውጣና ጫማ ጥረግ አሉ። እምትማሩት ግን ለአላህ ብላችሁ ከሆነ እሱ ግዴታ ነው እንደውም አለ። ስለዚህ ቀድም እንደተባለው አሁን አላማችሁን አስቀምጡ። እኔ መጀመሪያ ስነሳ ለአባቴ የነበረ ስማሪ ነበር። ከዛ በኋላ ነው ሲገባኝ መማር እንዳለብኝ አገሬን ማገልገል እስልምናን ማገልገል አገሬን ማገልገል እንዳለብኝ ሲገባኝ በደንብ እየተማርኩ የመጣሁት። ከዛ ሳብ ለአላህ ብላችሁ የምትማሩ ከሆነ ምናልባት ይሄንን ፈቷ አሳድሰውት ከሆነ አውፊልኛል ኡስታዝ ግን ነው በሄዳችሁበት ተናገሩ ስላሉ ነው የምናገረው። ለአላህ ብላችሁ የምትማሩ ከሆነ ሰው እንዴት ለአላህ ብሎ የተማረ ዲኤፍ ምናምን ያመጣል አለ። ስለዚህ ለአላህ ብሎ የሚማር ሰው ኤ+ ማምጣት አለበት አለ። ኤ+ ሙስተሐብ ነው አለ። ሙስተሐብ ነው። እሺ በቃ ደከም ካለ ኤ ያምጣ። ሐላል ነው አለ። ኤ ማምጣት ሐላል ነው። ምክንያቱም ለአላህ ብለ የተማርከ አይደል እንዴ? በደንብ አጥረተ ነው መስራት ያለብህ። ለአላህ ብሎ የሚማር ሰው እንደዛ ነው ማድረግ ያለበት። እሺ ይሄን ካልቻለ ቢ የሚያመጣ ከሆነ ከርሃ ላይ ወድቋል አለ። ከርሃ ነው ቢ። ሲ አሉ ሐራም ነው። ይሄ ዜግነት አይደለም እኛ ጋር ሐራም ነው። ዲና ኤፍ ያለበት ሰው ደግሞ አቂዳውን ይመርምር። ምክንያቱም ለአላህ ብለ እየተማርክ እዛ ቁጭ ብሎ አረቂ ጠጅ ጠላ እያገላመጠ ኤ እያመጣ ቢ እያመጣ አንተ ለአላህ ብለ እየተማርክ እንዴት ሲና ዲ እንዴት ኤፍ እና ዲ ብለህ ታመጣለህ? ይሄንን አደራ እሰጣችኋለሁ። ስለዚህ ትላንት ሰነፍ አም ሶሪ ፎር ዘ ወርድ ሰነፍ ደግመዋለሁ። ዲስከረጅ እያደረግኩ አይደለም። ወይም ትላንት በደንብ ፖቴንሻላችሁን አትጠቀሙበት ትችላላችሁ። ነገ ከነገ ወዲያ ግን የተሻለ ተማሪ መሆን ትችላላችሁ። መሆን እንችላለን። ምክንያቱም እኛ ኸይር ኡማ ተብለን የተነሳን ሰዎች ስለሆነ ይሄን አደራ እያልኩ በመመረቃችሁ የተሰማኝን ስሜት የደስታ ስሜት እንድትጋሩኝ ወይም እየተጋራችሁ እንኳን ደስ አላችሁ። በዩኒቨርሲቲ ቆይታ ደግሞ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ መልካም የትምህርት ዘመን ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቅድሚያ ስምን ታስተዋውቀንና በመቀጠል ወደ ጥያቄዎች እናልፋለን። እኔ አብዱ ሰላም ጅብሪል እባላለሁ። ክሩስ ትምህርት ቤት 12ኛ ክፍል ጨርሼ ያው ዛሬ ተመርቀናል አልሐምዱሊላህ።
እንግዲህ ያው ከበርካታ ጊዜ በኋላ ነው በኮሮና ምክንያት ምርቃቱ የተደረገው ማለት ነው። የዛሬው ዝግጅት እንዴት አገኘው? የዛሬው ዝግጅት ካለፈው ጊዜ አንጻር የሚተካ ማለት አሪፍ የሆነ ለወደፊታችንም አሪፍ ነገር የሚሰጠን የሆነ አሪፍ ፕሮግራም ነበር እዚህ ተከታተልን። እንግዲህ በተለይ ለሙስሊም ተማሪዎች ትልቅ ዝግጅት እንደሆነ ተጠቅሷል። እንደዛ አይነት ዝግጅቶች ሲዘጋጁም አይታይም እንዲዘጋጁም ይፈልጋል። አንተ ምን ትላለህ እንደዛ አይነት መድረኮች ከመፍጠር አንጻር? እንደዚህ አይነት ዝግጅቶች ያው የሙስሊሙ ማህበረሰብ ከሱ ሃይማኖት ከሱ አስተምሮ ጋር የሚያያዙ የሆኑ የተለያዩ ፕሮግራሞች ሊኖሩት ይገባል። እንደዚህ አይነት ፕሮግራሞች ደግሞ ከወጣቱ ጋር የተያያዙ የሆኑ አሪፍ ፕሮግራሞች፣ የምረቃ ፕሮግራሞች የተለያዩ ሌላ ቦታዎች ላይ የእስልምና ህግ ጋር የሚጋጭ ነገሮች አሉት። ግን ያው እንደዚህ አይነት ኢስላሚክ የሆነ ነገሮች ላይ በማግኘታችን እንደዚህ አይነት የምረቃ ፕሮግራም በጣም ደስተኞች ነን። ጀማውንም ሳናመሰግን አናልፍ። መልካም እንግዲህ እነዚህን ዝግጅቶች ስፖንሰር ከማድረግ ባለሀብቶች ገሸሽ ማለት ያሳያሉና በተለይ ሌሎች ፕሮግራሞች በሌላ እምነት የሚዘጋጁ ማለት ነው ጠንካራ ፕሮግራሞች ናቸው። ነገር ግን የኛ ሙስሊሞች ሲታይ ያን ያክል አይደሉም። ከዛ አኳያ ባለሀብቶች ምን ማድረግ አለባቸው? መልእክትን ማስተላለፍ ከፈል ያው እንደምናውቀው ሀገራችን ውስጥ ብዙ ሙስሊም ባለሀብቶችም ከሙስሊሙም ሌላ ሃይማኖት የሚከተሉ ብዙ ባለሀብቶች እንዳሉ ይታወቃል። ግን ያው እንደዚህም ሆኖ የተለያዩ እንደዚህ አይነት ወጣቱን ያማከሉ ነገሮች ዝግጅቶች ሲዘጋጁ እንደዚህ አይነት ነገሮች ስፖንሰር መደረግ ያለባቸው ወጣቱን ያነቃቁ ወጣቱን ብዙ ነገሮች የሚጠቀሙና ከዛ አንጻር እንደዚህ አይነት ፕሮግራሞች በጣም ሊደገፉ የሚገቡና ድርጅቶችም በዛው የነሱን ብራንድ ወይም የነሱን ድርጅት ለወጣቱ ማስተዋወቅ እንዳለባቸውና እንደዚህ አይነት ፕሮግራሞችን መደገፍ እንዳለባቸው ይስማማኛል። እጅግ በጣም አመሰግናለሁ። በጣም አመሰግናለሁ። በመጀመሪያ ስምሽንና እንግዲህ የዛሬውን ዝግጅት በተለይ ከበርካታ ጊዜ በኋላ ነው በኮሮና ምክንያት ምርቃቱ የተደረገው እንዳጠቃላይ የተሰማሽን ስሜት በቅድሚያ ስምሽን ትገልጪ? ስሜ ሀያት ሳዲቅ እባላለሁኝ። ያው ከስንት ጊዜ በኋላ ከወራቶች በኋላ ከአመት ምናምን አስቆጠርን። ከዛ በኋላ ፈተና በመፈተናችንና እንዲሁም በዚህ ፕሮግራም ተገኝተን አሪፍ ነገር ስላሳለፍም የምርቃት ፕሮግራም እንደዚህ አይነት ነገሮች አልተለመዱምና ያው በዚህ ፕሮግራም ብቻ በጣም ደስተኛ ነኝ፣ ደስ ብሎኛል። እንደዚህ አይነት ሙስሊሞችን ብቻ የሚያካትቱ ፕሮግራሞችን ከመፍጠር አንጻር ሲሰራ ይታይምና አንቺ እንደዚህ አይነት ዝግጅቶች እንደዘጋጁ ምን መልእክት? ያው እንግዲህ ሁላችንም ጓደኞቻችን እየሰማን ነው ወደዚህ የመጣ ነው። እኛ ላንዳቸው ማለት እያስተላለፍን ምናምን ነገር እንዲስፋፋ ብዬ እናገራለሁ፣ አስተላልፋለሁ። እጅግ በጣም አመሰግናለሁ። እኔም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቅድሚያ ስምሽንና እንግዲህ የዛሬውን ምርቃት አስመልክቶ አጠቃላይ ስለ ምርቃቱ የተሰማሽን እንግዲህ ከበርካታ ጊዜ ነው በኋላ ነው የተደረገው በተለይ በኮሮና ምክንያት አጠቃላይ ስለ ዛሬው ዝግጅት የተሰማሽ? እሺ፣ ስሜ ፈሪሃ ሰርጎት አባላለሁ። የሂዳሌ ልሳን ጀማ ሜምበር ነኝ። እንግዲህ ዛሬ ግራጁዌሽናችን ነው፣ የምርቃት ቀናችን ነው እና አልሐምዱሊላህ ረቢል ዓለሚን ከዚህ ሁሉ የትግል ጊዜ በኋላ እዚህ ደረጃ ላይ በመድረሳችን። ምክንያቱም ያው ከባድ ጊዜ በኳራንታይም በሌላም ከባድ ጊዜ ያሳልፈናል እና አልሐምዱሊላህ ረቢል ዓለሚን ለቤተሰቦቼም በቅድሚያ ለአላሁ ስብሃነሁ ወተዓላ ሐምዴን ማቅረብ ፈልጋለሁ። ለቤተሰቦቼ እንዲሁም በትምህርት ጉዞዬ ወቅት አስተዋጽኦ ላደረጉ ሁሉ በአላህ ስም ማመስገን እፈልጋለሁ። መልካም። እንደዚህ አይነት ዝግጅቶችን ከማዘጋጀት አንጻር በተለይ በሀገራችን ሙስሊሙን ኡማ የሚመለከቱ ማለት ነው እጅግ በጣም እጥረት ይታያል። ከዛ አኳያ አንቺ የምታስተላልፊው መልእክት አለ? ወላሂ ሁሉም ያው ለቆመበት አላማ መጓዝ ነው ያለበት። ያው አላማ ማወቅን ነው እና እንደ ሙስሊምም ደግሞም ከኛ ብዙ ይጠበቃል እና እንደ ኡማውም ሆኖ ለማውራት ቢከብድም። ሂዳን እንግዲህ እስካሁን እየሰራ ያለው ምን ነበረ? ወደፊትስ ለመስራት ያቀዳችሁት እንደ ጀማ የምትሰሩት እና ተቋሙ ያለበት ችግሮችስ መስተካከል ያለባቸው ብለሽ የምታስቢያቸውስ ምንድን ነው? ኦኬ፣ ሂዳን ሊሳን ጀማ ቻሪቲ ተኮር ሆኖ የተቋቋመ ተቋም ነበረ። በአሁኑ ሰዓት ግን ተማሪ ተኮር የሆነ ጀማ ነው እና ሞሮፍ በአካዳሚ ፐርፎርማንሳቸው ጎበዝ፣ በዲናቸው ጠንካራ የሆነ ትውልድን ለማፍራት የተቋቋመ ጀማ ነው። ሂዳሌ ልሳን ከሚሰራቸው ስራዎች መካከል ለዶኔሽን
ዚያራ ቻሪቲ ላይ ይሰራል። እንዲሁም ትሬኒንጎችን ለተማሪ ብቁ ለማድረግ የተለያዩ ትሬኒንጎችን ይሰጣል። የረመዳን ሰደቃዎችን እንዲሁም የተለያዩ ለምሳሌ ቻሪቲ ላይ ራሱ ብንመለከት እንትን ከማለት ይልቅ አንድ ሰው ጥገኛ ከማድረግ ይልቅ በራሳቸው ሰርተው እንዲለወጡ የማድረግ ስራንም ይሰራል ማለት ነው። የስራ ፈጠራንም ጨምሮ ማለት ነው። ተቋም ውስጥ እንደው አለ ችግር አሉበት መስተካከል አለባቸው ለወደፊት ይደገፍ ይገባል የምትይው ነገር? እስካሁን የሚደገፍ ነገር ወላሂ በጣም ብዙ ነገር አለ። ተማሪ ወዴት እየሄደ ነው ማለት ሂዳሌ ለሳን በ2005 ዓ.ም ተመረተ ነው የተመሰረተው በክሩዝ ኤስዩኤስ እና ኦሜጋ እና የተመሰረተበት የመጀመሪያው እንትን ግቢ ውስጥ ሰላትን በተመለከተ ሰላትን እንዲሰግዱ ሰላት የማይሰግዱ ተማሪዎች ወደ ሰላት ጀማ እንዲቀላቀሉ ነው። ቀረምት የምታስተላልፈው ነገር አለ? በተረፈ አልሐምዱሊላህ ረብል ዓለሚን እና ለዚህ ሂዳሌ ለሳን ጀማ ምስጋናዬን በአላህ ስም ማቅረብ ፈልጋለሁ።